سلام سلام ود يزي سيكريت ترينينج انستيتيوت بيت سابوش انديت ناچو سلام ناچوي تامرات نين زاري انجدي كيمستري يمجم مرياون يا ريفيجن كلاس يا جريد 11 كيمستري يونيت 2 اتوميك ستراكشر اند بريدكتابل يميلون ريفيجن بارت يجي لاچو متشان لو مالتنو انجدي زاري ساتون اسكا بكان درس اسكا الكترو ماغنيتيك راديشن درس يالوتن ريفايز ማረግ እንሞክራለን እንዲሁም ከዚህ በፊት ሰርታችኋቸው የማታቋቸውን ጥያቄዎች አካትቼ አቀርብላችኋለሁ እጅጉን ለኢንተራንስ ተፈታኞችም ለ11ኛ ክፍል ተማሪዎችም እንደሚጠቅማችሁ ምንም አልጠራጠርም እንግዲህ ሰዓት እስኪደርስ ድረስ ለጓደኞቻችሁ ጆይን አርገው እንዲከታተሉን ሼር አርጉልን እንዲሁም ደግሞ የላይቭ ክላሱ ጥርት ብሎ የማይታያችሁ ከመታየት ቪዲዮ ስር يا سيتينج ملكت الله زالي كواليتي ميلون بمتنكو جيزي 720 يميلو لاي بتارغوت فيديو ترتبلو يميتاياچو يهونال معناتنو انغدي ليلا بتچماري منغراچو نغر دغمو مندنو زاري بمنابرار بريفيجن كلاس لاي اندان جلس ما يهونولاچو نغروچ انكون بينورو بيزيك تو ادفانس لاي جوين ارغاچو زالي بدن سلتبرارا مور زالي بتايو دغمو گلس يهونلاچوال معناتنو يمن مزگر بيزيك تو ادوانسدن من مزگر متفلگو تماروچ سلكاچن يوتيوب لا ياله اذا لاي وسداچو بتدولولن مرجا ماگنيت تشلاناچو معناتنو انديوم دغمو يا ريفيجن كلاس اون بزي ساعت لاي لايف كلاس انكون يمايمچاچو تماروچ بيزيك تو ادوانسد تمزگاريوچ معناتنو እዛ ላይ ቤዚክ ቱ አድቫንስ ላይ ኢዲት ተደርጎ ስለሚለቀቅ በዚህም ተጠቃሚ ትሆናላችሁ ማለት ነው። ተማሪዎች አንድ ሁለት ደቂቃ አለን በዚህ ደቂቃ ውስጥ እንግዲህ ለጓደኞቻችሁ ሼር በማድረግ የዚህ ሪቪዥን ክላስ ተጠቃሚ እንዲሆኑ እንድታረጋቸው ጠይቃችኋለሁ ለክ ሰዓቱ ሲደርስ የምንጀምር ይሆናል ማለት ነው። ተማሪዎች እንግዲህ እንጀምራለን ማለት ነው የዛሬውን ክላሳችን በተቻላችሁ መጠን ለጓደኞቻችሁ ሼር አርጉልን እንግዲህ እንጀምራለን ማለት ነው እንግዲህ የዛሬው በመግቢያ ላይ እንደነገርኳችሁ ከአቶሚክ ስትራክቸር ነው የምንጀምረው ከግሬድ 11 ቻፕተር 2 ማለት ነው ከሂስትሪካል ባክግራውንድ ኦፍ አቶሚክ ኔቸር ኦፍ ሰብስታንስ ጀምረን እናያለን እንግዲህ the concept of an atom begin in ancient Greek እንግዲህ የስለ የአቶሚክ ጽንሰ ሐሳቡ የጀመረው በጥንታዊ ግሪክ ውስጥ ነው ማለት ነው እንዲሁም ይሄ ሐሳብ ደግሞ አይዲያው የመጣው በሁለት ግሪክ ፊሎሶፈሮች ነው የሉሲፐስ እና ሉሲፐስ የሚባልና የሉሲፐስ ተማሪ የሆነው ዲሞክራተስ ነው ማለት ነው ዲሞክራተስ በዛን ወቅት ምንድነው ያለው የሚለውን ስናይ ዲሞክራተስ proposed the first atomic theory እንግዲህ የመጀመሪያውን አቶሚክ ቲዮሪን ፕሮፖዝ ያደረገው ዲሞክራተስ ነው ዲሞክራተስም ስለ አተም ምንድነው ያለው አተም ኢዝ ኢንዲቪዚብል ኦር አንከተብል ነው ያለው አተም የማይከፋፈል ደግሞ መቁረጥ የማንችለው ነገር ነው ያለው ሶ believed in a particle theory that is a discontinuous theory እንግዲህ የሆነ ነገር ኢንዲቪዚብል ነው ወይ ደግሞ አንከተብል ነው ካለ discontinuous theory ነው ማለት ነው discontinuous theory ማለት ምን ማለት ነው የሆነ ነገር እየቆረጥን የሆነን ኦብጀክት እየቆረጥን ሂደን ፋይናሊ ያንን ኦብጀክት መቁረጥ ማንችልበት ደረጃ ላይ እንደርሳለን ሶ ያቺ መቁረጥ የማንችልበት ደረጃ ላይ በመንደርስበት ጊዜ ያቺን ፓርቲክል አተም እንላታለን አተም እንለዋለን ነው ያለው ሶ እንግዲህ እቺኛዋን ኢንዲቪዚብል ኦር አንከተብል ስለዚህ ምንድነው ማለት ዲስኮንቲኒስ ነው ማለት ነው ሂዶ ሂዶ የሆነ ቦታ ላይ የሚቆም ነገር ነው ዲስኮንቲኒስ ማለት ይሄ ነው ሶ ከሱ በኋላ ደግሞ አርስቶትል የሚባል ሳይንቲስት መጥቷል አርስቶትል ደግሞ ከዲሞክራተስ በተቃራኒ ነው ምንድነው ዲሞክራተስ ዲስኮንቲኒስ ቲዮሪ ነው አርስቶትል ደግሞ ኮንቲኒስ ቲዮሪ ነው ሶ አርስቶትል በኮንቲኒስ ቲዮሪ ያናል ስንል ምን ይያል ነው ማለት ነው የሆነን ነገር አለ አርስቶትል እየቆረጥን ብንውል ፋይናሊ ወይ ደግሞ ያን ነገር የሚቆምበትን ቦታ ማግኔት አንችልም ነው እየቆረጥን ኢንፋይናይትሊ እንቀጥላለን እንጂ የሆነ የምናቆምበት ቦታ አይኖርም ነው በዛ ምክንያት ኮንቲኒስ ቲዮሪ ነው የተባለው ማለት ነው እንግዲህ አርስቶትልና ዲሞክራተስ ሐሳባቸው ይሄንን ይመስላል
ወደ ዋናው ደግሞ ስንገባ እንግዲህ ደልተን አቶሚክ ቲዮሪና ሞደርን አቶሚክ ቲዮሪን እናገኛለን። አቶሚክ ቲዮሪ ምንድነው የሚለውን እንይ መጀመሪያ። Atomic theory is the study of the nature of atoms and forces that hold them together. Atomic theory እንግዲህ ስለ አተሞች nature እንዲሁም ደግሞ እነሱ hold አድርገው ስለሚይዘው force የሚያጠና theory ነው። Atomic theory ብለን የምንጠራው ማለት ነው። ሌላ Dalton was the founder or the father of a modern atomic theory ነው። Dalton እንደሚታወቀው ምንድነው founder ነው እንዲሁም ደግሞ father of modern atomic theory ተብሎ ነው የሚጠራው። ምክንያቱም modern atomic theory አሁን ላይ የምንስማማበት ነገር ነው። so አሁን ላይ በአተሞች ዙሪያ የምንንባባበት ፖይንቶች አብዛኞቹ የመጡት ከማን ነው? ከደልተን ነው ማለት ነው። እንዲሁም ደግሞ አንዳንዶቹ ከደልተን እንደ ቤዝ ተወስደው ነው። በዚህ ምክንያት ደልተን founder ነው ወይ ደግሞ father of modern atomic theory ነው እንላለን ማለት ነው። ሌላ ደልተን እንግዲህ የራሱ ፖስቱሌቶች አሉ ወደ በኋላ ላይ እናያቸዋለን። ሶ ለነዛ ፖስቱሌቶቹ እንደ ቤዝ የተጠቀማቸው ሶስት ህጎች አሉ። አንደኛው ህግ law of conservation of mass የሚባለው ነው። ሁለተኛው law of definite proportion ነው። ሶስተኛው law of multiple proportion ናቸው። እነዚህን እንደ መነሻ በመጠቀም ነው ደልተን ስለ አተም ቲዮሪ የጻፈው ማለት ነው። ሶ እነዚህ ህጎች ደግሞ በአሁን በሞደርን አቶሚክ ቲዮሪ እንዴት ነው ኤክስፕሌን የሚያረጋቸው የሚለውን ወደ በኋላ ላይ አብረን የምናይ ሆናል ማለት ነው። እንግዲህ እዚህ ጋር ምናየው የደልተን አቶሚክ ቲዮሪ እና የሞደርን አቶሚክ ቲዮሪ ፖስቱሌቶቹን ነው ምናየው። ኮምፔር እንደ ኮንትራስት ያደርግ እናያቸዋለን። ደልተን አቶሚክ ቲዮሪ ምንድነው ያለው? element r made up of small particle called atom አለ። ደልተን ምንድነው ያለው? elementsዎች small particle ከሆነ atom ከሚባል ነገር ነው የተሰሩት ነው ብሎ የሚያምነው። አሁንም በmodern atomic theoryም ይሄ ሐሳብ ተቀባይነት አለው። አተሞች ከምንድነው የተሰሩት? small particle ከሆነ atom ከሚባል ማለት ነው። እንዲሁም ደግሞ ደልተን ምን ብሏል? atoms are indestructible አተሞች ማጥፋት አንችልም፣ ክሬትም ማድረግ አንችልም፣ ዲስትሮይ ማድረግም አንችልም። ይሄን በmodern atomic theory ተቀባይነት አለው። Atoms are indestructible during ordinary reaction. ሶስተኛው ሐሳብ ደግሞ ወይም postulate ምንለው atom of the same element are identical in mass and other property. Dalton ምን ብሎ ነው የሚያምነው? the same የሆኑ elementsዎች atom of the same element ምንድነው በማስም በother property identical ናቸው ብሎ ነው የሚያስበው። ይሄ ነገር ግን ተቀባይነት የለውም። አሁን ላይ ለምሳሌ lithium ሰባት አቶሚክ ማስ ያለው አለ፣ ሊቲየም 6 አቶሚክ ማስ ያለው አለ። አሁን ይሄ ዘ ሴም ኤሌመንት ነው ግን አይደንቲካል ማስ አይደለም። ሶ ይሄ እንደ አንድ ሊሚቴሽን የሚቆጠር ነው ማለት ነው። አሁን ላይ አይሶቶፒ የሚባል ኮንሰፕት አለ። ሶ ዘ ሴም ኤሌመንቶች ሆነው እንኳን ምን አላቸው? ዲፈረንት ማስ አላቸው ማለት ነው። ልክ እዚህ ጋር ሊቲየም እንደምናየው ሊቲየም 7 ያለው አለ፣ 6 አቶሚክ ማስ ያለው ዘ ሴም ኤሌመንት ነው። ስቲል ሊቲየም ሊቲየም ነው ግን ማሱ ይለያል። ይሄ አይሶቶፕ የምንለው ሐሳብ ማለት ነው። ሌላው atoms combine in small whole number ratio to form a compound። ይሄ በኋላ ላይ በmultiple proportion እሳቤ ላይ እናየዋለን። ምንድነው ኮምፓውንድ የሚፈጠረው? አተሞች በሆል ነምበር ሬሾ ኮምባይን ሲያደርጉ ብቻ ነው። ይሄ ሐሳብ አሁንም በሞደርን አቶሚክ ቲዮሪ እንደዚህ ነው ተብሎ የሚታመነው ማለት ነው። አተሞች በሆል ነምበር ሬሾ ፎርም አርገው ወይ ደግሞ ኮምባይን አርገው ኮምፓውንድን ፎርም የሚያደርጉልን። ይሄን ሲል ምን ማለቱ ነው? ለምሳሌ H2O ሰዶ አሁን የዚህን ሬሾ ብትወስዱ ምንድነው? ሃይድሮጂን 2 ነው፣ ኦክሲጂን 1 ነው፣ 2:1 ነው። ያ ማለት በዴሲማል ፎርም የሚሆን ኮምፓውንድ የለም ነው። ያ ማለት 1.2 ሃይድሮጂን ከ3 ኦክሲጂን እንደዚህ አይነት ይሄ 1.2 ምናምን በሚባል እንትን አይደለም ኮምፓውንድ ፎርም የሚሆነው ነው። አተሞች ሁሉ በሆል ነምበር ሬሾ ነው ኮምባይን አድርገው ኮምፓውንድን የሚሰጡ። ሌላው atom of different element are different። ይሄ ምንድነው? የተለያዩ ኤሌመንቶች የተለያዩ አተሞች ናቸው ያላቸው ነው። ይሄም በአሁን በሞደርን አቶሚክ ቲዮሪም ተቀባይነት አለው። ለምሳሌ ሊቲየም አንድ ኤሌመንት ነው፣ ሶዲየም አንድ ኤሌመንት ነው። ግን ምንድነው
በሶዲየም ውስጥ ያለው አተምና በሊቲየም ውስጥ ያለው አተም አንድ አይደለም በብዛትም እንኳን ብናየው ማለት ነው። ስለዚህ አተም ኦፍ ዲፈረንት ኤሌመንት ዲፈረንት ነው። ሌላ atoms are indivisible ነው የሚለው ዴልተ ይሄም እንደ አንድ ሊሚቴሽን ነው የሚወሰደው ምክንያቱም አሁን ላይ atoms ምንድነው divisible ነው ወደ proton electron እና neutron ወደሚባሉ subatomic particles ይከፋፈላል ስለተባለ ይሄ ግን የዴልተን ሳቤ ተቀባይነት የለውም ማለት ነው። እንግዲህ የዴልተን አቶሚክ ቲዮሪና የሞደርን አቶሚክ ቲዮሪ ሳቢዎቹ ይሄንን ይመስላሉ። ያልገባችሁ ነገር ካለ ልጠይቁኝ ትችላላችሁ። አሁን ደግሞ የምናየው how the modern theory explain the maslow እነዚህ ሶስቱን ህጎች ባሁን ያሁን ሞደርን አቶሚክ ቲዮሪ የምንለው እንዴት ነው ኤክስፕሌን የሚያረጋቸው የሚለውን አብረን እናያለን ማለት ነው። የመጀመሪያው law of multiple proportion ነው። ምንድነው የሚለው law of multiple proportion? A chemical compounds are formed when atoms combine in small in a whole number ratio. ይሄ ቀድም ያለው ማለት ነው። ኮምፓውንዶች ፎርም የሚሆኑት አተሞች ወይ ደግሞ ኤሌመንቶች in small whole number ratio combine ሲያረጉ ነው። ማንኛውንም ኮምፓውንድ ማየት ትችላላችሁ ratio ሁሉ ጊዜ small whole number ratio ነው። ያ ማለት ለምሳሌ ካርቦን ዳይኦክሳይድን ብትወስዱ ካርቦን ስንት ነው? 1 ኦክሲጅን ስንት ነው? 2 1 2 whole number ነው እንደምታዩ። የሁሉም ማንኛውንም ኮምፓውንድ ሳልፈር ዳይኦክሳይድን ብትወስዱ እንደ ኤግዛምፕል ነው መስጥላችሁ አንድ ሳልፈር ወደ ሁለት ኦክሲጅን አለ በኮምፖዚሽን እንኳን ሬሽዮአቸውን ብናይ ማለት ነው። የሁሉንም ቼክ ማድረግ ትችላላችሁ። በ1.2 ምናምን አይነት ፎርም የሆነ ኮምፓውንድ በፍጹም አታገኙ። law of multiple proportion ይሄን ነው የሚለው። law of constant or definite composition ደግሞ ምንድነው የሚለው? a given compound always has the same relative number and type of atom. ይሄን ደግሞ በምሳሌ ሳስረዳችሁ ምንድነው? H2O እንውሰድ። አሁን H2O በብዙ መንገድ ማግኘት እንችላለን። ከሪቨር ከኦሽን እንዲሁም ደግሞ ከግራውንድ ወተር እናገኛለን። አሁን ከሪቨርን የምናገኘው ውሃ ከኦሽንም ከግራውንድም የሚገኘው ሶርሱ ምንም ይሁን H2O ወይ ደግሞ H2O ወይ ደግሞ ውሃ የምንለው ኮምፓውንድ ኬሚካል ፎርሙላ ሁሉ ጊዜ H2O ነው። በውስጡ ሁለት ሃይድሮጂን አንድ ኦክሲጅን ነው የሚይዘው ማለት ነው ውሃ የሚባለው ኮምፓውንድ። ከዚህ ውጪ H2O አይደለም ማለት ነው ወይ ደግሞ ውሃ አይደለም ማለት ነው። ማስ ሬሽዮን ደግሞ በምንወስድ ጊዜ ለምሳሌ ሃይድሮጂን ኦክሲጅን ብንወስድ እዚህ ጋር ስንት ሃይድሮጂን አለ? ሁለት ሃይድሮጂን ነው በH2O ውስጥ ያለው። ሁለት ሃይድሮጂን የሃይድሮጂን ማሱን በምናይበት ጊዜ 2 times 1 ነው 2 ግራም ነው የሚሆነው። የኦክሲጅን ደግሞ አንድ ኦክሲጅን ነው ያለው 16 እንደማለት ነው 16 ግራም። ሶ ሬሽዮን በምናወጣ ጊዜ በ2 1 በ2 8 ስንት ነው የሚሆነው? 1 to 8 ማለት ነው። አሁን H2O የሚባለው ኮምፓውንድ ሶርሱ ምን ይሁን ማስ ሬሽዮ 1 to 8 የሆነ ኮምፓውንድ በሙሉ ምንድነው የሚባለው? H2O ነው የሚባለው ማለት ነው። ከዚህ ሬሽዮ ውጪ ከሆነ ምንድነው? H2O አይደለም ማለት ነው። አንድ ኮምፓውንድ ሁሉ ጊዜ ተመሳሳይ የሆነ ኮምፖዚሽን ነው በውስጡ የሚይዘው እንጂ ሃይድሮጂን ኦክሲጅን ማስ ሬሽዮ አንድ 1 to 9 ከሆነ ይሄ ኮምፓውንድ እንደዚህ አይነት ሬሽዮ ያለው በፍጹም H2O ሊሆን አይችልም ማለት ነው። law of composition ወይ ደግሞ definite composition ይሄንን ነው የሚላል። ሌላው the law of conservation of mass ምንድነው? in a chemical reaction the mass of the reactant or starting material equals the mass of the reaction products provided no reactant remains. law of conservation of mass ምንድነው የሚለው? the mass of reactant እና the mass of product ሁሉ ጊዜ equal ነው ነው። ያ ማለት በሪአክታንት ሳይድ 10 ግራም ካለ 10 ግራም ከሆነ ቶታሊ በፕሮዳክት ሳይድን የምታገኙት 10 ነው ነው። ምንም አዲስ የሚፈጠር ወይ ደግሞ ክሬት የሚደረግ አተም የለም እንዲሁም ዲስትሮይ የሚደረግ የለም። ያ ማለት ይሄ በዚህ 10 ከሆነ
ሪያክት ካረጉ በኋላ ይሄ 11 ሊሆን አይችልም 10 ባንድ ሊሆን አይችልም ምክንያቱም ምን ስለሆነ ኔዘር ክሬትድ ኖር ዲስትሮይድ ስለሆነ ማለት ባንድ ኦርዲነሪ ሪአክሽን ውስጥ ምንም አይነት ክሬት የሚደረግም ዲስትሮይ የሚሆንም አተም የለም ማለት ነው እነዚህን ሎዎች ኢንዲቴል ማብራራ ከነ ኤግዛምፕሉ ከፈለጋችሁ ደግሞ ቤዚክ ቱ አድቫንስ ላይ ጆይን ብታረጉ እዛ ላይ በደንብ ስለተብራራ ነገሮችን ግልጽ ያደርግላችኋል ማለት ነው ጥያቄ ካለ መጠየቅ ትችላላችሁ በኮመንት ላይ ብጽፉልን እናየዋለን አሁን ደግሞ እንግዲህ እስካሁን ያየነውን ነገር በጥያቄ ከበር እናረጋዋለን ማለት ነው እስካሁን የከተማርነው ፓርት ውስጥ በጥያቄ አብረን እንከልሳለን እናንተም ተሳተፋላችሁ ኮመንት በኮመንት ስር መልሱን ታስቀምጡልኛላችሁ ማለት ነው እንግዲህ ለእያንዳንዱ ጥያቄ ቲዮሪ ስለሆነ 30 ሰከንድ ሰጣችኋለሁ በፍጥነት መልሱን ታሳውቁኛላችሁ ማለት ነው የመጀመሪያው ጥያቄ ምንድነው የሚለው which of the following statement is true according to dalton atomic theory እንግዲህ የdalton atomic theory ቀደም አይተናል so በዛ ባየነው መሰረት ይሄን ጥያቄ መመለስ አለባችሁ ማለት ነው 30 ሰከንድ ሰጣችኋለሁ ጥራት የለውም የምትሉ ተማሪዎች ከምታዩት ቪዲዮ ስር የሴቲንግ ምልክት አለ ሴቲንጉን በመጫን ኳሊቲ ከዛ ኳሊቲውን 720 ላይ ብታረጉት ማየት ትችላላችሁ ኤርሚያስ ጌታቸው ቢቢ ብለዋል የድንግል ልጅ ቢ ኤርሚያስ ጌታቸው ቢ እሺ አመሰግናለሁ ምንድነው ኤ ምንድነው የሚለው atoms can be divided into smaller particles ይላል እንግዲህ በdalton atomic theory መሰረት atom ምንድነው indivisible ነው ስለዚህ ኤ መልስ አይሆንም ቢ atom of all atoms of the same element are identical ነው የሚለው ይሄ የdalton atomic theory ይገልጻል ማለት ነው ምክንያቱም dalton ስለ isotope ምንም ያለው ነገር አልነበረም ስለዚህ ቢ ያላችሁ ተማሪዎች በትክክል መልሱን አግኝታችኋል ሶ መልሱ ቢ ይሆናል ማለት ነው ወደ ሁለተኛው ጥያቄ ስንሄድ which of the following statement is true according to modern atomic theory ይላል ይሄንንም 30 ሰከንድ ሰጣችኋለሁ ተማሪዎች መልሳችሁን በፍጥነት በኮሜንት ስራ አሳውቁኝ ሜላት ኤ ብላለች ኦሊ ኤ ብሏል ኤርሚያስ ኤ የተሳተፋችሁ ስለሆነ በጣም እናመሰግናለን መልሱን በትክክል አግኝታችሁታል መልሱ እንግዲህ atoms can be divided into smaller particles የሚሆነው ትክክለኛ መልስ ነው ማለት ነው ኤሌክትሮን ፕሮቶን እና ኒውትሮን ወደምንላቸው atom ይከፋፈላል ያሁን b መልስ አይሆንም አይሶቶፕ የሚባል ነገር አለ በሞደርን አቶሚክ ቲዮሪ ውስጥ ስለዚህ ትክክለኛው መልስ ኤ ነው አግኝታችኋል እሺ ሶስተኛው ጥያቄ ለዚህም 30 ሰከንድ ሰጣችኋለሁ which of the following statement is true according to modern atomic theory ነው የሚለው ሌሎችም ተማሪዎች እየተሳተፋችሁ ተገኝ ወርቅ ኤ ብሏል መሳፍንት ኤ ብሏል እየተሳተፋችሁ ስለሆነ እናመሰግናለን እሺ እስቲ ጥያቄውን እንየው the modern atomic theory theory true የሆነ የትኛው ነው የሚለው the energy level of atoms are fixed ነው የሚለው ኤ ያላችሁ ተማሪዎች መልሱ ትክክል አይደለም የአተሞች energy level fixed አይደለም ቢን ብታዩት electron can exist in energy level around the nucleus electronዎች በኒውክሊየስ ዙሪያ ባለው በማንኛውም energy level ላይ exist ማድረግ ይችላሉ ትክክለኛው መልስ ቢ ነው ሲን በሚታበል ጊዜ ኤሌክትሮን ሙቭ ኢን ስትሬት ላይን ኤሌክትሮኖች በኒውክሊየስ ዙሪያ ኢን ስትሬት ላይን አይደለም ሙቭ የሚያደርጉት ስለዚህ ይሄ መልስ አይሆንም ዲ ደግሞ ዘ ነምበር ኦፍ ፕሮቶን ኢን አን አተም ዲተርማይን ኢትስ ማስ ይላል ዘ ነምበር ኦፍ ፕሮቶን ብቻ የአተሙን ማስ ዲተርማይን አያደርግም
هي جلس نو سلازي ايه علاجو تماريوش ملساتشون وده بياس تكاكلو يا انرجي يا اتموش انرجي ليفل يا فيكسد على اللم سلازي تكلم يوم ملس بي يون المالتنو الشي أرادتني أن أقول لك which law states that the total mass of reactant in a chemical reaction is equal to the total mass of product. لازم سلاسة سكند ستاتشو اللو يتساد تفاتشو تماريوش ليلو A بلوال ليلو تشاتشو يتساد تفاتشو فيفن A بلالج ميكي لقسة D بلوال غدي سلاسة سكند الكوال ايه على شو تماروش بتكل ملسات شو تال قدم ندالنا هي law of conservation of mass هجو من دنو ميلو atom neither created nor destroyed in any chemical reaction نو ميلو يا مالت بريأكتانت سايد لمسالي A نا B react أرجو C D B ساتون زيجا يا A gram هيا gram بيهون يا B دعمو 10 gram بيهون عون بريأكتانت سايد سنتني عالو 30 gram So, the product side is 30 grams. The mass of reactant in the product is equal to the whole thing. The minimum at this creative region is destroyed. The atom is matter. This is the law of conservation of mass. The law of conservation of mass is the law. According to Dalton's atomic theory, atoms of different elements can be distinguished by their. By Dalton's theory, for example, the atom of oxygen is not very similar. بزوت هماريو تيت ساتة فاتشونو بطانا نسجن اللو نجري سلاسة سكند الانقوال تياجيو according to Dalton atomic theory atom of different element بمن دنو distinguish ميونوتو ايه تكلن يوم الس ايه على اتشو تماريو اجن تاتشو تال Dalton element توچن distinguish ميارغو با atomic weight برمالتنو مكنياتهم بسو كزي من النبرم نيوترون نبرم ميبال النبرم إلكترون ميبال نجار النبرم عندهم دعمو أتوميك نبر راسو أتوميك نبر مالتهم مالتهم بروتون سو بدلتن كزي بروتون مال نبرم إلكترون مال نبرم نيوترون مال نبرم سو أتوميك نجار ويت مارك سلام ميتشا سو أتومي أتوموتشين يميليو بويت هاتشونو مالتهم هالشي لازم يودي ياكيم سلاسة سكند ستاتشوالو يالك باتشو نگر كالا نتا يك تشلال لاتشو تماريوش دنزي سمالا تماريوش سي على شوال لاشو اي على شوال لاشو دي مالا نجري سلاسة سكند الكوال تياكيون ابران يمنا يهون المالتنو according to Dalton atomic theory what happens to atoms atoms during a chemical reaction atoms are created atom
በኦርዲናሪ ሪአክሽንስ ቀደም ምን ብለና ክሬት የሚደረግም ዲስትሮይ የሚሆን አተምም የለም ብለና ሲ ደግሞ እንደሚለው አተምስ ኮምባይን ኢን አ ሲምፕል ዋን ነምበር ሬሾ ስለዚህ ይሄ ትክክለኛ መልስ ነው ማለት ነው ፖስቱሌቱ ላይ ቀደም አይተናል ስለዚህ ትክክለኛው መልስ ሲ ነው አተሞች ኮምባይን ኮምፕሌክስ አይደለም እንዲሁም ራንደም ሬሾ አይደለም ዋን ነምበር ሬሾ ነው ማለት ነው ስለዚህ ሲ ያላችሁ ተማሪዎች አግኝታችኋል እንግዲህ ለእያንዳንዱ ጥያቄ 30 ሰከንድ ሰጣችኋለሁ ይሄንን ጥያቄ በ30 ሰከንድ ውስጥ መልሱን በኮሜንት ላይ አስቀምጡልኝ ኮከብ ኳሊቲ ካስቸገረሽ ከምታዩ ቪዲዮ ስር ሴቲንግ አለ ሴቲንጉ ላይ ኳሊቲ ላይ ገብተሽ ቪዲዮውን 720 ላይ በማድረግ ኳሊቲ መጨመር ትችያለሽ በሞባይል የምታዩ ልጆች ከስልካችሁ ጫፍ ላይ ሴቲንግ የሚላለ እሱም በመጥናቁ ጊዜ አድቫንስድ የሚል ይመጣላችኋል ሶ አድቫንስ ላይ ገብታችሁ ኳሊቲውን ማስተካከል ትችላላችሁ ማለት ነው 720 ላይ ብታረጉት ኳሊቲው አሪፍ ይሆንላችኋል ስለዚህ አብዛኞቹ ተማሪዎች ኤ ብላችኋል እንየው the law of conservation of mass ቀደም እንዳልኳችሁ እንደለ mass cannot be created nor destroyed ስለዚህ ኤ ያላችሁ ተማሪዎች አግኝታችኋል ማለት ነው እሺ ይሄንን ጥያቄ ሞክሩ ኤ ያላችሁ ተማሪዎች አላችሁ ዲ ያላችሁ ተማሪዎች አላችሁ ሌሎችን ተማሪዎች እየተሳተፋችሁ አሪፍ ነው 30 ሰከንድ አልቋል እንየው ኤ ምንድነው የሚለው the same compound always contain the same element in the same proportion by mass ይሄ ትክክለኛው መልስ ይሆናል ማለት ነው አንድ ኤሌመንት ሁል ጊዜ ለምሳሌ ቀደም እንዳልኳችሁ ወተር የሚባል ኮምፓውንድ ሁል ጊዜ ሁለት ሃይድሮጂንና አንድ ኦክሲጅንን በውስጡ ያዘ እንዲሁም ደግሞ ማስ ሬሾ ከሃይድሮጂን ወደ ኦክሲጅን ስንት ነው 1 to 8 ሶ ከዚህ ሬሾ ውጪ ያለ ኮምፓውንድ ወተር አይደለም ማለት ወተር ሁል ጊዜ ፊክስድ የሆነ ሬሾ ነው ሎ ኦፍ ዲፊኒት ወይ ደግሞ ኮንስታንት ኮምፖዚሽን የተባለው ለዚህ ነው ስለዚህ ሌሎችን ምርጫዎች ትክክል አይደሉም ትክክለኛው ኤ ነው ሰዓት ለነቆጠን ማለት ነው እሺ the law of a multiple proportion 30 ሰከንድ አላችሁ ቴዲ ጆሹዋ ኤ ብሏል ማዳሪስ የሚል ዲ ብሏል ሃዊ ዲ ፋዮ ፕሮግራሚንግ የሚል ዲ ብሏል የተሳተፋችሁ ስላለ በጣም አመሰግናለሁ ላይቭ ክላሱን ሼር በማድረግ ለተማሪዎች እንዲደርስ አድርጉልን ሐሳብ አስተያየት ካላችሁ በኮሜንት ላይ አስቀምጡልን ስለዚህ መልሱ በትክክለኝነት ዲ ያላችሁ ተማሪዎች አግኝታችኋል ኬሚካል ኮምፓውንድ አር ፎርምድ ዌን አተምስ ኮምባይን ኢን ስሞል ዋን ነምበር ሬሾ ብለን ቀደም አይተናል ማለት ነው ስለዚህ ትክክለኛው መልስ ዲ ሆናል ማለት ነው እሺ ይሄኛው which law is also known as the law of constant composition constant composition በመባል የሚታወቀው ህግ የትኛው ነው ለዚህኛው 15 ሰከንድ ነው መሰጣችሁ ቢጊያ ሙሉጌታ ኤ ብላለች አለማው ቢ ማለት የተሳተፋችሁ ስለሆነ በጣም እናመሰግናለን ዮኒ አቤነዘር በረከት ስለዚህ ትክክለኛው መልስ ቢ ይሆናል ማለት ነው ሎ ኦፍ ዲፊኒት ፕሮፖርሽን ያላችሁ ተማሪዎች በትክክል አግኝታችኋል which law deal with the relationship between the mass of elements that combine to form a compound የትኛው law ነው ስለ mass of element እና combine to form compound ስለሚለው relationship በትክክል የሚገልጽልን የሚለውን 30 ሰከንድ ሰጣችኋለሁ ነቂ ማህሌት ሀብታም ቤዛ አምድያ የሳተፋችሁ ስለሆነ በጣም እናመሰግናለን ሩታ ኤ ብላለች
እሺ ጥያቄውን መልሰው እንግዲህ ቀደም ላይ the law of multiple proportion አሳይቻችኋለሁ እንዴት እንደሆነ አንድ አተሞች ወይ ደግሞ ኤሌመንቶች እንዴት አርገው ኮምባይን ሲያረጉ ኮምፓውንድን ፎርም ማድረግ የሚችሉበት ሬሾ አይተናል ስለዚህ የዚህ መልስ ትክክለኛው law of multiple proportion ነው ማለት ነው ኮምፓውንድ ኤሌመንቶች እንዴት አርገው ኮምባይን አርገው ኤሌመንቶች ማለት ነው ኮምባይን አርገው እንዴት ኮምፓውንድን እንደሚሰጡን ያስላለው ሪሌሽንሺፕ የሚያወራልን law of multiple proportion ነው ምንድነው የሚለው ሁሉ ጊዜ whole number ratio ነው የሚለው ስለዚህ ትክክለኛው አንሰር ሲ ነው ማለት ነው እሺ የኛውን ጥያቄ ተማሪዎች ለዚህም 30 ሰከንድ ሰጣችኋለሁ እሺ ብዙ ተማሪዎች የሳተፋችሁ ስለሆነ እናመሰግናለን እንስራው ምንድነው የሚለው if a compound contain a gram of 60 gram of oxygen and 40 gram of carbon ነው የሚለው what is the mass ratio of oxygen to carbon ነው የሚለው ይሄንን ኦርደር መጠበቅ አለብን የሚቀድመው ማነው ኦክሲጅን ነው ማለት ነው ከኦክሲጅን ወደ ካርበን የኦክሲጅን ስንት ነው የተሰጠን 60 ግራም አለ የካርበን ደግሞ 40 ግራም አለ ሶ ይሄንን እናቃላለን ማለት ነው በ20 ስንት ነው 3 ይሆናል በ20 2 ስለዚህ ሬሾ ስንት ነው ማለት ነው 3 2 ነው ማለት ነው ስለዚህ ቢያላችሁ ተማሪዎች በትክክል አግኝታችሁታል እሺ ይሄንን መልሱልኝ ተማሪዎች ላይቭ ክላሱን ለጓደኞቻችሁ ሼር በማድረግ ምንድነው the ratio of mass of hydrogen and oxygen in water ነው የሚለው እንግዲህ ሬሾ የተጠየቃችሁት ምንድነው mass ነው ያለው ስለዚህ ይሄንን እርግጠኛ መሆን አለባችሁ እዚህ ጋር mass ስለዚህ H2O ማለት እንደዚህ ነው ሁለት hydrogen አንድ oxygen ነው ያለው ስለዚህ hydrogen አንዱ ሃይድሮጂን 1 ግራም ነው ሁለት ስላለ 2 ግራም ነው የሚሆነው ማለት ነው ኦክሲጅን ደግሞ አንዱ 16 ግራም ነው ስለዚህ የማስ ሬሾ ኦፍ ሃይድሮጂን ቱ ኦክሲጅን ስናወጣ በ2 1 በ2 8 ይሆናል ስለዚህ 1 to 8 ነው ማለት ነው በኮምፖዚሽን ከሆነ ግን በኮምፖዚሽን ከተባለ ግን ሁለት ሃይድሮጂን ወደ አንድ ኦክሲጅን ነው የምትሉት ማስ ስላለ ግን እዚህ ጋር 1 to 8 በማለት መመለስ ትችላላችሁ ስለዚህ ዲ ያላችሁ ተማሪዎች በትክክል አግኝታችኋል ማለት ነው እሺ ይሄንን ጥያቄ 15 ሰከንድ ነው የምሰጣችሁ ለዚህ እየተሳተፋችሁ ያላችሁ ተማሪዎች በጣም እናመሰግናለን ሌሎች ተማሪዎችም እየተሳተፋችሁ ቃል ኤ ብላለች ባይነሳን ኤ ብሏል ፋኖስ ኤ አብዛኞቻችሁ ኤ ብላችኋል ስለዚህ ኤ ያላችሁ ተማሪዎች በትክክል አግኝታችሁታል እሺ አሁን ደግሞ እንግዲህ የቀደሙን ያየነውን ትምህርት በዚህ በጥያቄ ከቨር ካረግን አሁን ደግሞ ዲስከቨሪ ኦፍ ኤሌክትሮንን እናያለን እንግዲህ ኤሌክትሮን እዚህ ጋር አሁን ኤሌክትሮን ጄጄ ተምሰን ምናይት ኤክስፐሪመንት ተጠቅሞ ዲቴል ገብቼ እዚህ ጋር አብራራን የስ ጀስት ሪቪዥን ስለሆነ ያንን ዲስክሪፕሽን የምትፈልጉ ተማሪዎች ግን ኢን ዲቴል ቤዚክ ቱ አድቫንስ ላይ የተብራራ ስለሆነ እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ እንግዲህ ኤሌክትሮንን ያገኘው ጄጄ ተምሰን ኤሌክትሮንን ዲስከቨር አድርጓል ከዊሊያም ክሮክ እንግዲህ ካቶድ ሬይ የሚባልን አግኝቶ ነው ሶ ጄጄ ተምሰንም ከዛ ከዊሊያም ክሮክ ሐሳብ በመነሳት ነው ኤሌክትሮንን ዲስከቨር ማድረግ የቻለው እንግዲህ ሌላው was the first subatomic particle to be identified ኤሌክትሮን እንግዲህ ከሰባቶሚክ ፓርቲክሎች የመጀመሪያው ቀድሞ የተገኘው ኤሌክትሮን ነው ማለት ነው እንዲሁም ቻርጁ ምንድነው ኔጌቲቭሊ ቻርጅድ ፓርቲክል ነው ይሄንንም ያገኘው ጄጄ ተምሰን ነው እንዲሁም ዘ ስሞለስት ማስ ነው ያለው ካሉት ሰባቶሚክ ፓርቲክሎች እጅግ ያነሰ ማስ ያለው ኤሌክትሮን ነው ማለት ነው ዘ ቻርጅ ቱ ማስ ሬሾ ኦፍ አን ኤሌክትሮን ወዝ ዲተርማይንድ ባይ ጄጄ ተምሰን እንግዲህ ጄጄ ተምሰን ኤሌክትሮን በማግኘት ብቻ አላቆመም ቻርጅ ቱ ማስ ሬሾ ኦፍ ኤሌክትሮንንም አግኝቷል ማለት ነው It was found to be -1.76 times 10 raised to 8 coulomb to coulomb over gram ይሆናል ማለት ነው
ሌላው ዘ ቻርጅ ኦፍ አን ኤሌክትሮን የቻርጅ ኦፍ ኤሌክትሮን ደግሞ ዲተርማይን ያደረገው ማን ነው? ሮበርት ሚልካን የሚባል ኦይል ድሮፕ ኤክስፐሪመንትን በመጠቀም ነው ማለት ነው። ሶ ቻርጁ ስንት ነው? -1.6 ታይምስ ቴሬዝዱ -19 ኮለምብ። ሶ አሁን ቻርጅ ቱ ማስ ሬሽዮን እና ቻርጅ ኦፍ ኤሌክትሮን በመጠቀም የኤሌክትሮንን ማስ ወይ ደግሞ ክብደቱን ማግኘት እንችላለን። እንዴት ነው ማግኘት እንችላለን? -1.6 ታይምስ ቴሬዝዱ -19 ኮለምብ ይሄን ለዚህ በማካፈል -1.76 ታይምስ ቴሬዝዱ 8 ግራም ፐር ኮለምብ ፐር ግራም ይሆናል። ይሄ በዚህ ጣፋል። ሶ ይሄኛው ፋይናሊ በግራም ቁጥር እናገኛለን ማለት ነው። ይሄንን ብታካፍሉት 9.11 ታይምስ ቴሬዝዱ -28 ግራም ታገኛላችሁ ማለት ነው። ስለዚህ ኤሌክትሮን እንግዲህ ይሄንን ይመስላል። እስቲ ከዚህ ኤክስፐሪመንት በመነሳት እነዚህን ጥያቄዎች ደግሞ እንሰራለን። ለዚህ 30 ሰከንድ ሰጥቻችኋለሁ። የተሳተፋችሁ ተማሪዎች ኢን ዲቴል ማብራሪያ የምትፈልጉ ተማሪዎች ቤዚክ ፎር አድቫንስ ላይ ተሰርቷል። ስለዚህ እዛ ላይ ገብታችሁ ሞር የሆነ ግልጽ የሆነ ነገር ደግሞ ማግኘት ትችላላችሁ ማለት ነው። YT የላይቭ ቪዲዮ ከላይቭ በኋላ ይለቀቃል ነው ብሏል። እንግዲህ የላይቭ ቪዲዮ ላይ ቤዚክ ቱ አድቫንስ የተመዘገባችሁ ተማሪዎች ካላችሁ ኤዲት ተደርጎ ቤዚክ ቱ አድቫንስ ላይ ይለቀቅላችኋል። ሶ እነዚህ ቪዲዮዎች ወደፊትም የሚሰሩ የላይቭ ክላሶች አሉ፣ ባዮሎጂም አለ። እነዛ በሙሉ ቤዚክ ቱ አድቫንስ ላይ ኤዲት ተደርገው ስለሚለቀቁ በዚያው አጋጣሚ ቤዚክ ቱ አድቫንስድን ጆይን ያደረጋችሁ ተማሪዎች ጆይን ብታረጉ ተጠቃሚ ትሆናላችሁ ማለት ነው። አብዛኛችሁ ተማሪዎች ቢ ብላችኋል፣ በትክክል መልሳችሁታል። ትክክለኛው መልስ ካቶድ ሬይ ኤክስፐሪመንትን በመጠቀም ነው ጂጂ ተምሰን ኤሌክትሮንን ዲስከቨር ያደረገው ማለት ነው። ጎልድ ፎይል የኤርነስት ራዘርፎርድ ነው። ስለዚህ ቢ ያላችሁ ተማሪዎች አግኝታችኋል። እሺ ይህንን ጥያቄ 15 ሰከንድ ሰጣችኋለሁ። ቀላል ስለሆኑ እንግዲህ ጥያቄ ማበዛው ጀስት ያላብራራሁት ነገር ካለ እንኳን በጥያቄ ከቨር ለማድረግ ነው። በረከት ኤ ብሏል፣ ኤቤነዘር ቢ፣ ቃል ኤ ብላለች፣ ሳሚ የተሳተፋችሁ ስለሆነ በጣም እናመሰግናለን። ወደ መልሱ ስንሄድ in the cathode ray experiment which component of cathode ray tube did JJ Thomson manipulate to discover electron ነው እንግዲህ ቢ ያላችሁ ተማሪዎች አግኝታችኋል። ትክክለኛው መልስ ቢ ነው። ጄጄ ተምሰን እንግዲህ የዊሊያም ክሮክን ሞዴል በመጠቀም ነው እሱን ሞዲፋይ በማድረግ ነው ኤሌክትሮን ሊያገኝ ይቻለው። ምንድነው በዚህ ጋር ካቶድን አረገ፣ በዚህ ሳይድ ደግሞ አኖድ አረገ። ይሄ አኖድ ይሄ ካቶድ ቢሆን ከዛን ይሄንን ከቮልቴጅ ባትሪ ሶርስ ጋር በማገናኘት ኃይል በሚሰጠው ጊዜ ከዚህ ከካቶዱ ሳይድ ነው እቺ ኤሌክትሮን የምትመስል ግሪን ላይት ያላት ነገር ከዚህ ከካቶዱ ሳይድ ወደ አኖዱ ሳይድ ፍሎ የምታረገው ማለት ነው። ስለዚህ ትክክለኛው መልስ ቢ ይሆናል ማለት ነው። ከአኖዱ ሳይሆን ከካቶዱ ነው ያ ኤሌክትሮኗ ፍሎ የምታረገው። ይሄንን በጂክቱ አድቫንስ ላይ በደንብ ተብራርቷል። እሺ ይሄንን ጥያቄ ሞክሩ ተማሪዎች። የተሳተፋችሁ ያልናችሁ ተማሪዎች የተሳተፋችሁ 30 ሰከንድ አልቋል። What did JJ Thomson use to measure the charge to mass ratio of an electron in his experiment? እንግዲህ በመጀመሪያ አሁን JJ Thomson ከዚህ ይሄ ካቶድ አለ ይሄ አኖድ አለ እዚህ ጋር ሶ ይሄንን ከባትሪ ሶርስ ጋር በሚያገናኝበት ጊዜ ከዚች የሆነች ግሪን ላይት የምትመስል ነገር ፍሎ በመታረግ ጊዜ ምንድነው ያደረገው ይሄ ነገር እውነት ዊሊያም ክሮክ እንዳለው ካቶድ ሬይ ነው ወይስ ፓርቲክል ነው የሚለውን ለማወቅ የሚፈልግበት ጊዜ ምንድነው የተጠቀመው? ማግኔቲክ ፊልድ ተጠቅሟል። ማግኔቲክ ፊልዱን ለምን እንደተጠቀመው ማንኛውም ነገር ቻርጅድ የሆነ ፓርቲክል በማግኔቲክ ፊልድ ውስጥ በሚያልፍበት ጊዜ ፖዚሽኑን ይስታል። ሶ አሁን ይሄ ነገር እዚህ ስትሬት እየመጣ ጄጄ ተምሰን ምን አስቀመጠ? ከላይም ማግኔቲክ ፊልድ ከላይም ከስርም ማግኔቲክ ፊልድ አስቀመጠ። ሶ ማግኔቲክ ፊልድ የሚያስቀምጥበት ጊዜ ይሄ ነገር በዚህ ውስጥ የሚያልፈው ነገር ቻርጅድ የሆነ ፓርቲክል ስለሆነ ፖዚሽኑ ስቶ እንደዚህ ይመጣል ማለት ነው።
ስለዚህ ቻርጅድ መሆኑን እንኳን ያወቀ ምንን በመጠቀም ነው ማግኔቲክ ፊልድን በመጠቀም ነው ማለት ነው። ስለዚህ ኤ ያላችሁ ተማሪዎች በትክክል መልሳችኋል። እሺ what is the charge to mass ratio of an electron? ለዚ 10 ሰከንድ ማክሲም charge to mass ratio of an electron ቀደም አይተናል። ሳሚ በላይነ ኤ ብሏል ቃል ቢ ብላለች ሃዊ ኤ እንግዲህ ቀደም እንዳያችሁት charge to mass ratio of an electron ስንት ነው 1.6 times 10 raised to minus 19 ይሆናል ማለት ነው። ቢ ያላችሁ ተማሪዎች ቢ 9.11 በኪሎግራም በኪሎግራም ብቻ ቢሆን the mass of an electron ነው የሚሆነው። ስለዚህ አንሰሩ ኤ ነው ማለት ነው። እሺ አሁን ደግሞ ወደ ራዲዮ አክቲቪቲ ኤንድ ዲስከቨሪ ኦፍ ኒውክሊየስ እንገባለን። ራዲዮ አክቲቪቲ ምንድነው እንዲሁም ደግሞ ኒውክሊየስስ እንዴት የተገኘ የሚለውን እናያለን። እንግዲህ ኤሌክትሮን ከተገኘ በኋላ ቀጥታ እነ ፕሮቶን እነ ኒውትሮን አይደለም የተገኙት። በመሃል ምን መገኘት ነበረበት? ራዲዮ አክቲቪቲ መገኘት ነበረበት። ኒውክሊየስና ኒውትሮን የምንላቸው ፓርቲክሎች ለመገኘት ማለት ነው። ስለዚህ ራዲዮ አክቲቪቲ ለፕሮቶንና ኒውትሮን መገኘት ትልቅ አስተዋጽኦ አለው ማለት ነው። ራዲዮ አክቲቪቲ ምንድነው የሚለውን እንይ። ራዲዮ አክቲቪቲ ኢዝ ዘ ስፖንታኒየስ ኢሚሽን ኦፍ ራዲዬሽን ፍሮም ዘ አንስታብል ኒውክሊየስ ኦፍ ሰርቴን አይሶቶፕ። እንግዲህ ተማሪዎች አተም ምንድነው ብለናል? በኔቸር ምንድነው? ስቴብል ነው። ምክንያቱም አሁን ኒውክሊየስ አለው ከዛ ኤሌክትሮኖች ደግሞ በዙሪያው አሉ ነው የሚባለው። እዚህ ኒውክሊየስ ውስጥ ምን አለ? ፕሮቶንና ኒውትሮን አለ። ያ ማለት ፕሮቶን ምንድነው? ፖዚቲቭሊ ቻርጅድ ነው። አሁን በኖርማል በማንኛውም አተም ውስጥ የምታዩበት ጊዜ የኒውትሮን ነምበርና የፕሮቶን ነምበር ምንድነው? ኢኳል ነው። ያ ማለት እዚ ውስጥ ይሄ ነገር ስቴብል ነው ማለት ነው። ስቴብል ነው። ፖዚቲቭ እና እዚ ውስጥ ያለው ፖዚቲቭ ቻርጆች እርስ በርስ እንዳይገፋፉ የሚያደርገው ማን ነው? ኒውትሮን ነው። አሁን የኒውትሮን እና የኤሌክትሮን ነምበሩ ይቅርታ የኒውትሮን እና በኒውክሊየስ ውስጥ የፕሮቶን እና የኒውትሮን ቁጥር ካልተመጣጠነ ኒውክሊየስ ምንድነው የሚሆነው? አንስቴብል ነው የሚሆነው። ምክንያቱም የፖዚቲቭ ቻርጅ ነው ያለው ኒውክሊየስ ውስጥ። እነዚህ ፖዚቲቭ ቻርጆች እንዳይገፋፉ የሚያደርገው ኒውክሊየስ ነው። ሶ 10 ፕሮቶን ካለ 10 ኒውትሮን ሊኖር ይገባል እርስ በርስ እንዳይገፋፉ የሚያደርጋቸው ማለት ነው። ስለዚህ ራዲዮ አክቲቪቲ የሚመጣው በኒውክሊየስ ውስጥ የኒውትሮንና የፕሮቶን ነምበሩ ሳይመጣጠን ሲቀር ነው። ስለዚህ ይሄ ነገር አንስቴብል ሆነ ማለት አተሞች ስቴብል ለመሆን የሚለቁት ራዲዬሽን አለ ማለት ነው። በራሳቸው without any external influence ማለት ነው። spontaneously ነው ኢሚት የሚያደርጉት። so ያንን ምን እንለዋለን? radio activity እንለዋለን። isotope that are radioactive are called radioactive isotope። isotope ያላቸው ኤሌመንቶች radiationን ኢሚት የሚያደርጉ ከሆነ radioactive isotope እንላቸዋለን ወይ ደግሞ radio isotope እንላቸዋለን ማለት ነው። አሁን እንግዲህ ራዲዮ አክቲቪቲ ወይ ደግሞ ራዲዬሽን በኒውክሊየስ ውስጥ አንስቴብል ኒውክሊየስ ውስጥ አንስቴብሊቲ በሚፈጠር ጊዜ የሚለቀቅ ኢሚሽን ኦፍ ራዲዬሽን ነው ካልን ከዚህ የሚወጣው ከኒውክሊየስ ውስጥ አንስቴብሊቲ ተፈጥሮ ከኒውክሊየስ ውስጥ የሚለቀቁት ራዲዬሽኖች ሶስት አይነቶች ናቸው። አንደኛው አልፋ ፓርቲክል የሚባል ነው። ሁለተኛ ቤታ ፓርቲክል፣ ሶስተኛው ደግሞ ጋማ ሬይ የምንለው ነው ማለት ነው። ሶ እነዚህ አንድ ባንድ አብረን እናያቸዋለን። alpha particle የምንለው ምንድነው? a particle which consists of a particle that have a mass that is about 4 times that of hydrogen atom. እንግዲህ በኒውክሊየስ ውስጥ አንስቴብሊቲ በሚፈጠርበት ጊዜ አተሞች ስቴብል ለመሆን የሚለቁት ነገር አለ ብለና so ከዚህ የሚለቀቀው alpha particle መሆኑን የምናውቀው ምንድነው? 4 times that of hydrogen atom ያክል ነው ማለት ነው። ስለዚህ የአልፋ ፓርቲክል ክብደቱ ከሃይድሮጂን በአራት እጥፍ ይበልጣል ማለት ነው። እሺ እንግዲህ አልፋ ፓርቲክል
በኒውክሊየስ ውስጥ በሚፈጠር አንስታቢሊቲ የሚለቀቅ ራዲየሽን ነው ብለናል። ሶ ይሄ ከዚህ የሚለቀቀው ራዲየሽን አልፋ ፓርቲክል መሆኑን እንዴት ነው የምናውቀው ከተባለ አንደኛ አልፋ ፓርቲክል ምንድነው? ፖዚቲቭሊ ቻርጅድ ነው። ከዚህ የሚወጣው ነገር ቻርጁ ይታወቃል። ሶ ቻርጁ ፖዚቲቭ ከሆነ አልፋ ፓርቲክል ነው ማለት ነው። እንዲሁም ማሱ ደግሞ የአልፋ ፓርቲክል ማሱ 4 ታይምስ ዛት ኦፍ ሃይድሮጂን አተም ነው። ሃይድሮጂን አንዱ 1 ግራም ነች። ሶ አራት እጥፍ ሃይድሮጂንን ይበልጣል ማለት ያ ማለት የአልፋ ማሱ ስንት ነው? 4 ግራም ነው ማለት ነው። እንዲሁም ደግሞ ቻርጁ 2x the magnitude of an electron ነው። የኤሌክትሮን ማግኒቲዩዱ ስንት ነው? -1 ስለዚህ የአልፋ ፓርቲክል ደግሞ ከዚህ ሁለት እጥፍ ነው። ያ ማለት ፖዚቲቭ 2 ነው። ቻርጁ ግን ምንድነው? የአልፋ ፖዚቲቭ ነው። ስለዚህ +2 ነው ማለት ነው ማግኒቲዩዱ። እንዲሁም አልፋ ፓርቲክል ናውን ቱ ቢ ደብሊ አዮናይዝድ ሂሊየም አተም። አልፋ ፓርቲክል ምን በመባል ነው የሚታወቀው? ደብሊ አዮናይዝድ ሂሊየም አተም በመባል ነው የሚታወቀው። ለምንድነው እንደዚህ የተባለው? አሁን አልፋ ፓርቲክል ማሱ ስንት ነው ብለናል? 4 ግራም ነው ብለናል። 4 ግራም። እንዲሁም ፕሮቶን 2 ፕሮቶን አለው። የቻርጁ ማግኒቲዩድ ስንት ነው? +2። አሁን ይሄንን አልፋ ፓርቲክል ፕሬዲክቴብል ላይ ባለ ኤሌመንት እንወክል ብንለው በማን ነው የምንወክለው? በሂሊየም ነው የምንወክለው። ምክንያቱም 4 ግራም ማስና 2 ግራም ፕሮቶን ያለው ሂሊየም ስለሆነ ስለዚህ ደብሊ አዮናይዝድ ሂሊየም አተም በመባል ይታወቃል ማለት ነው። ሌላው ፓርቲክል ቤታ ፓርቲክል ነው። ቤታ ከኒውክሊየስ እንግዲህ የሚወጣው ራዲየሽን ቤታ መሆኑን የምናውቀው ምን ከሆነ ነው? ኔጌቲቭሊ ቻርጅድ ከሆነ። ኔጌቲቭሊ ቻርጅድ ከሆነ ቤታ ፓርቲክል እንላለን። ይሄ ቤታ ፓርቲክል ከካቶድ ሬ ጋር ዘሴም ነው። ዘሴም ነው ማለት ነው። አሁን እዚህ ጋር አንድ የምነግራችሁ ነገር አልፋ ፓርቲክል ሳይዙ በማስ ከሁሉም ከቤታና ከጋማ ይበልጣል በሳይዝ። ሶ ኤ4 ፔፐር እንኳን ፔኔትሬት አድርጎ ማለፍ አይችልም። ያ ማለት ማለፍ አይችልም ማለት ነው። አልፋና ቤታ ፓርቲክሎች ናቸው ወይ ደግሞ ማተር ናቸው። ያ ማለት የራሳቸው የሆነ ማስና ቮሊዩም አላቸው ማለት ነው። የሚያልፉበትና የማያልፉበት ነገር አለ። ስለዚህ ቤታ ፓርቲክል ግን በኤ4 ፔፐር ውስጥ ፔኔትሬት አድርጎ ማለፍ እንትን አለው። ነገር ግን ፔኔትሬት አድርጎ ማለፍ የማይችልባቸው ነገሮችም አሉ። ነገር ግን ፔኔትሬት አድርጎ በማለፍ ከአልፋ ይልቅ ቤታ ፓርቲክል ሞር ኢነርጄቲክ ነው ማለት ነው። ያኛው ግን ትልቅ ማስ አለው። ሶስተኛው ጋማ ሬ ነው። ይሄኛው ሬ እንግዲህ ከአልፋና ከቤታ የሚለየው እነዛ ቤታና አልፋ ፓርቲክሎች ናቸው። ይሄ ግን ሬ ነው። ስለዚህ በማንኛውም ነገር ውስጥ ፔኔትሬት አርጎ የማለፍ ጉልበት አለው። ቤታና አልፋ ፔኔትሬት በማያርጉስ ነገር ውስጥ ሁሉ ፔኔትሬት አርጎ የማለፍ ጉልበት አለው። ምንም አይነት ቻርጅ የለው። ቻርጅም ሆነ ማስ የለው። ምክንያቱም ሬ ነው። ሬ ስለሆነ እንዴው it is a form of energy ነው። It is not a form of matter. A form of matter አልፋና ቤታ ናቸው። እንዲሁም this is a form of ምንድነው? electromagnetic radiation ነው ማለት ነው። እንግዲህ ወደ discovery of nucleus ደግሞ ስንመጣ እንግዲህ ኤሌክትሮን ልክ እንደተገኘ ፕሮቶንና ኒውትሮን ቀጥታ አይደለም የተገኙት። በመሐከል ላይ ይሄ ራዲዮ አክቲቪቲ የገባውም ለዛ ነው። ልክ ኤሌክትሮ ራዲዮ አክቲቪቲ ላይ እና አልፋ እና ቤታ እና ጋማ ሬ ከተገኙ በኋላ ነው። እነሱን በመጠቀም ደግሞ ኤርነስት ራዘርፎርድ ኒውክሊየስ የሚባልን ነገር ያገኘው ማለት ነው። አሁን እዚህ ጋር እንግዲህ ስዕሉ ኢን ዲቴል በኢጂፕት አድቫንስ ላይ ተብራርቷል። እዚህ ጋር ለምንድነው ጎልድ ፎይል የተጠቀመው? ይሄ ዲቴክቲንግ ስክሪን ከምንድነው የተሰራው? ፐርፐዙስ ምንድነው? ይሄኛው አልፋ ፓርቲክል ኢሚተርን ይሄ የተቀመጠበት ቦክስ ለምንድነው ጥቁር የሆነው? እንዲሁም ደግሞ ቦክሱስ ከምን የተሰራ ነበር የሚለውን ነገሮች በኢጂፕት አድቫንስ ላይ በደንብ ተብራርቷል። እዛ ላይ ሄዳችሁ ማግኘት ትችላላችሁ። አሁን ላይ ግን ኤርነስት ራዘርፎርድ እንዴት አድርጎ
nucleus-ን እንዳገኘ እናያለን። እዚህ ውስጥ እንግዲህ ይሄ alpha particle emitter ነው። ከዚህ source ውስጥ በሚሊየን የሚቆጠር alpha particle በዚህ gold foil ውስጥ እንዲያልፍ አደረገ። ከዛም በኋላ የተፈጠረውን result conclusion ጽፏል። conclusion-ኑ ምንድነው የሚለው እናያለን። እዚህ ጋር እኛ እንደምናየው አብዛኞቹ straight line ያለፉት፣ አንዳንዶቹ ግን በትንሽ አንግል deflect የሆኑ አሉ፣ አንዳንዶቹ ደግሞ ቀጥታ deflect back የሆኑ አሉ። so Rutherford ከዚህ ነገር conclude ያደረገው ነገር ምንድነው የሚለውን እናያለን። most ምንድነው ያለው? most of the alpha particle pass through the gold foil አለ። እንግዲህ ከዚህ በሚሊየን ከተለቀው አብዛኛው ቀጥታ ነው ያለፈው። ይሄም ያመለክተው አለ most of the space in an atom is empty፣ አብዛኛው የአተም ክፍል ባዶ መሆኑን ነው የሚያሳየው። ባዶ ባይሆን ኑሮ እነዚህ አልፋ ፓርቲክሎች ቀጥታ አያልፉም ነበር ነው ያለው። እንዲሁም few alpha particle deflect back አለ። የተወሰኑ አልፋ ፓርቲክሎች በጣም ጥቂቶች deflect አርገዋል ወደኋላ ተመልሰዋል። ይሄም ያሳየው ደግሞ አለ nucleus has a positive charge concentrated in the nucleus። ይሄንም ያሳየው ደግሞ በnucleus ውስጥ positive የሆነ charge አለ ነው የሚለው። ምክንያቱም አሁን alpha particle ቅድም charge ምን ደብለናል positive charge ነው ብለናል። ስለዚህ ይሄ ነገር deflect ያደረገው እዚህ ውስጥ ምን ቢኖር ነው? positive ቢኖር። ምክንያቱም positive እና positive ነው የሚገፋፋው። ስለዚህ ይሄን ፖዚቲቭ ነው ከዚህ የሚወጣው አልፋ። እዚህ ኒኩለስ ውስጥ ፖዚቲቭ የሆነ ነገር ካለ ይሄ ሲመጣ ቀጥታ ይመልሰዋል ማለት ነው። አንድ ይሄን ኦብዘርቭ አረገ። ሌላ the heavily positively charged nucleus is responsible for the deflection and the bouncing back of alpha particle። ይሄን ማውን ያልኳችሁ ናቸው። ይሄ እዚህ ጋር ያለው ነገር ቀጥታ deflect back እንዲያረግ ያረገው ወይ ደግሞ responsible የሚሆነው ማን ነው ማለት ነው? በኒኩለስ ውስጥ ያለው ፖዚቲቭ ቻርጅ ነው ማለት ነው። ስለዚህ ይሄንን በመጠቀም እንግዲህ አልፋ ስካተሪንግ ኤክስፐሪመንት ይባላል የሰራው። ይሄንን በመስራት ኤርነስት ራዘርፎርድ ኒውክሊየስን ማግኔት ሲሏል። እንዲሁም ኒውክሊየስ ምንድነው አለ ፖዚቲቭሊ ቻርጅ ነው ብሎ ነው ያለፈው። ሌላው ኢዝ ስሞል ኢን ሳይዝ በት ማሲቭ ነው ያለው። ኒውክሊየስ እንግዲህ በጣም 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 ጥቂት ነገር ነው። አሁን የአተም ሳይዝ ይታወቃል። ከአተም ሳይዝ በ10ሺ ነው የሚያንሰው፣ በ10ሺ ያንሳል ኒውክሊየስ የምንለው። ነገር ግን እንግዲህ ይሄ ፕሮቶን እና ኒውትሮን የምንላቸው ነገሮች በዛች በትንሽዬ ነገር ውስጥ ነው ማለት ነው ተጠቅጥቀው ያሉት። ለዛ ነው ኢን በት ኢን ማሲቭ የተባለው። እሺ እንግዲህ ከዚህ ከኒውክሊየስ በኋላ ማን የተገኘው? ኒውትሮን የተገኘው። ኒውትሮንን ማን ያገኘው? ጀምስ ቻድዊክ የሚባል ሳይንቲስት አግኝቶታል ማለት ነው። ምንድነው? ምንም ቻርጅ የለውም ነው ያለው። ኢት ሃዝ ኖ ቻርጅ ሃዝ ኦልሞስት ኢኳል ማስ ዊዝ ዛት ኦፍ ፕሮቶን። ከፕሮቶን ጋር ምንድነው ያለው? ኢኳል የሆነ ማስ ነው ያለው። እንዲሁም ደግሞ ኢት ሪዲዩስ ዘ ኤሌክትሮ ስታቲክ ሪፐልሽን ፎርስ ቢትዊን ፕሮቶን። ይሄ ኒውትሮን የምንለው ነገር በኒውክሊየስ ውስጥ ጥቅሙ ምንድነው? በፕሮቶን መካከል ያለውን ሪፐልሽን ፎርስ ሪዱስ ያደርግልናል። ምክንያቱም አሁን ኒውክሊየስ ሳይዟ በጣም ትንሽ ነች ብለናል፣ በጣም ትንሽ ነች። በዚህ ውስጥ ምን አለ? ፕሮቶንና ኒውትሮን አለ። ፕሮቶን ፖዚቲቭሊ ቻርጅ ነው። በዚህ ትንሽ ነገር ውስጥ ፕሮቶን ፖዚቲቭሊ ቻርጅድ ፖዚቲቭሊ ቻርጅድ ነገሮች ናቸው። ሶ እርስ በርስ ምንድነው የሚደራረጉት? ይገፋፋሉ። ይሄ ግፊት እንዳይፈጠር፣ ግፊት ተፈጥሮ እርስ በርስ ተገፋፍተው አንስታቢሊቲ እንዳይፈጠር የሚያደርገው ኒውትሮን ነው ማለት ነው። ያልገባችሁ ነገር ካለ ልጠይቁን ትችላላችሁ። አሁን ወደ ጥያቄ እናልፋለን ማለት ነው። እስካሁን ያየናትን ደግሞ በጥያቄ እየሰራን የምንሄድ ይሆናል። 30 ሰከንድ ሰጣችኋለሁ። እየተሳተፋችሁ ተማሪዎች ሐሳብ አስተያየት ካላችሁም መጠየቅ ትችላላችሁ። ብዙዎቻችሁ የተሳተፋችሁ ነው፣ በጣም እናመሰግናለን። which of the following particle did Rutherford use in alpha scattering experiment? proton, electron, alpha particle and the gamma particle. እንግዲህ ሲ ያላችሁ ተማሪዎች በትክክል መልሳችሁታል። ኤርነስት ራዘርፎርድ አልፋ ስካተሪንግ ኤክስፐሪመንትን በመጠቀም አልፋ ፓርቲክልን በጎልድ ፎይል ውስጥ እንዲያልፍ በማድረግ ነው ኒውክሊየስን ያገኘው ማለት ነው። ስለዚህ አልፋ ፓርቲክል ያላችሁ ተማሪዎች አግኝታችኋል።
እሺ what did Rutherford conclude from his alpha scattering experiment? 30 ሰከንድ ሰጣችኋለሁ። የተሳተፋችሁ ተማሪዎች ሌሎችም ተማሪዎቻችሁ ተማሪዎች የተሳተፋችሁ እሺ 30 ደቂቃ አልቋል። ኤ ያላችሁ ተማሪዎች በትክክል አግኝታችኋል። እንግዲህ አብዛኛው አልፋ ፓርቲክል በጎልድ ፎይል ውስጥ አልፎ ሂዷል። ሶ ራዘርፎርድ ኮንክሉድ ሲያደርግ ይሄ የሚያመለክተው ምንድነው ብሏል? ሞስት የአተም አብዛኛው ፓርቱ ኢምፒቲ ስፔስ መሆኑን ነው። እንዲሁም ደግሞ ስሞል ዴንስ የሆነ ኒውክሊየስ አት ሴንተር ኦፍ አተም ላይ አለ ብሎ ነው ኮንክሉድ ያደረገው። ስለዚህ ኤ ትክክለኛ መልስ ይሆናል ማለት ነው። እሺ ይሄንን ጥያቄ እየሞከራችሁ ተማሪዎች የምትመልሱት መልስ ግዴታ ትክክለኛ መሆን የለበትም። ሰላሳ ደቂቃ አልፏል እንስራው። how did Rutherford alpha scattering experiment contribute to the development of atomic model ነው ማለት Rutherford alpha scattering experiment እንደመጠቀም ያገኘው ግኝት አሁን ላይ ላለው ለአቶሚክ ሞዴል development contribute ያደረገው ነገር ምንድነው ነው ማለት a it is provided evidence for the existence of electron ነው ስለ electron ያለው ነገር የለም ኤምኤምኤል ሳይሆንም it provide evidence for the existence of proton ስለ ፕሮቶንም እንትን ያለው ነገር የለም። ኤርነስት ራዘርፎርድ ስለ ምንድነው ያገለው ስለ ኒውክሊየስ ነው። as a center of atom ላይ ኒውክሊየስ የሚባል positively charged የሆነ ነገር አለ ነው ያለው። ስለዚህ ትክክለኛው መልስ c ነው ማለት ነው። እሺ ይሄንን ጥያቄ እየሞከራችሁ ሰላሳ ሰከንድ ሰጥቻችኋለሁ። ሌሎች ተማሪዎችም የተሳተፋችሁ ያላችሁ ተማሪዎች በጣም እናመሰግናለን። እንግዲህ 30 ደቂቃ 30 ሰከንድ አልቋል። እንየው which of the following best describe Rutherford alpha scattering experiment? A demonstration of atomic spectra ስለዚህ ምንም የሚለው ነገር የለውም። B demonstration of atomic mass demonstrationም ስለዚህ አይደለም። C ግን ምንድነው የሚለው a demonstration of atomic structure ነው። እንግዲህ አንድ የአተም structure እንኳን የተቀየረው ኤሌክት ኤርነስት ራዘርፎርድ ኒውክሊየስ የሚባልን ካገኘ በኋላ ነው። በፊት ደልተን አተም ምንም ነው ብሎ ነው ያለፈው። ከዛ በኋላ ግን ምን ታገኘ ጄጂ ተምሰን ኤሌክትሮን አገኘ። ሶ ኤሌክትሮኖችን እንደዚህ አርጎ አስቀመጠ። ከዛ ኤርነስት ራዘርፎርድ ከመጣ በኋላ ምን ተገኘ ኒውክሊየስ ተገኘ። ሶ የአቶሚክ ስትራክቸሩ ተቀየረ ማለት ነው። ያ ማለት እንደዚህ አተም እንደዚህ ቢሆን እዚህ አት ሴንተር ምን አለ ማለት ነው ኒውክሊየስ አለ ማለት ነው። ስለዚህ አቶሚክ ስትራክቸር የሚለው በትክክል መልስ ይሆናል። እሺ what is radio activity? የተሳተፋችሁ ተማሪዎች ሐሳብ አስተያየት ካላችሁ በኮሜንት ስር ብታስቀምጡልን ትችላላችሁ።
فايو بتعامل انا مسكين على هيك الدم جمرو ساتف نبر قال كلاتشون بتعام ثانكيو እሺ 30 ሰከንድ አልቋል እንግዲህ ሲ ያላችሁ ተማሪዎች በትክክል አግኝታችሁታል ኤም እንደምንለው ዘ ኢሚሽን ኦፍ ላይት ፍሮም አን ኦብጀክት ነው ይሄኛው ራዲዮ አክቲቪቲ አይደለም ባለው ቀደም እንዳልኳችሁ ራዲዮ አክቲቪቲ የሚባለው ካንስተብል ከሆነ ኒውክሊየስ የሚለቀቅ ጨረር ነው ወይ ኢሚት የሚደረግ ፓርቲክል ወይ ደግሞ ፎርም ኦፍ ኢነርጂ ነው ብለናል ፓርቲክል ከሆነ አልፋ እና ቤታ የምንለው ኢነርጂ ፎርም ኦፍ ኢነርጂ ከሆነ ደግሞ ጋማ ፓርቲክል ማለት ነው ስለዚህ ትክክለኛው መልስ ሲ ነው የሚሆነው እሺ እቺኛዋን እንግዲህ የዘጠነኛ ክፍል አንባችሁ ከሆነ ልትመልሱ ትችላላችሁ እስቲ ለማንኛውም ሞክሩት ራዲዮ አክቲቪቲን በመንደነው ሜጀር የምናረገው እሺ 30 ደቂቃ አልቋል what is the unit of measurement for radioactivity እንግዲህ የራዲዮአክቲቪቲ በጁልም በቮልትም ሆነ በዋት አይለካም አንሰሩ ዲ ነው የሚሆነው እንግዲህ ይሄ በክሬል የሚባል ሳይንቲስት የዘጠነኛ ክፍል ላይ ታጥታላችሁ በእርግጠኝነት basic to advanced ላይም radioactivityን እንዴት እንዳገኙት በደንብ አብራርተናል so እዛ ላይ ዳችሁ ሪፈር ማድረግ ትችላላችሁ መልሱ ዲ ይሆናል ማለት ነው እሺ which type of radiation has the greatest penetrating power penetrating power greatest የሆነው የትኛው ነው አልፋ ነው ቤታ ጋማ ነው ወይስ ኒውትሮን ነው ይሄን ቀደም ነግሬያችኋለሁ አድምቀው አይታይም ይያልክ ነው ካልታየህ በኮምፒውተር የምትጠቀም ከሆነ ከቪዲዮ ስር ሴቲንግ አለ ሴቲንጉ ላይ ገብተህ ኳሊቲ የሚለውን ስትነካ ቪዲዮውን ኳሊቲውን በመጨመር ማስተካከል ትችላለህ በስልክ የምትጠቀም ደግሞ ከላይ ጫፍ ላይ ሴቲንግ የሚላለ እሱን ስትነካ አድቫንስድ የሚል ይመጣልሃል እዛው ሱ መግባትም ማስተካከል ትችላለህ አብዛኞቻችሁ ተማሪዎች በትክክል እየመለሳችሁልኝ ነው በጣም አመሰግናለሁ የተሳተፋችሁ ያላችሁም ተማሪዎች ቀጥሉበት እንግዲህ the greatest penetrating power ያለው ጋማ ራዲየሽን ነው ማለት ነው አልፋ ከሁሉም the lowest ነው ምክንያቱም ትልቅ ማስ ስላለው አብዛኞቹ ነገሮች ፔኔትሬት አድርጎ ማለፍ አይችልም ቀደም እንደነገርኳችሁ ኢቭን በA4 ፔፐር እንኳን እሱን ፔኔትሬት አድርጎ ማለፍ አይችልም ይመለሳል ማለት ነው ቤታ ደግሞ ከአልፋ ይሻላል ከሁሉም ደግሞ ጋማ ራዲየሽን ፔኔትሬት አድርጎ የማለፍ ፓወር አለው እሺ what is the charge of an alpha particle ይላል የአልፋ ፓርቲክል ቻርጁ ምንድነው እንግዲህ ቀላል ነው አብዛኞቻችሁ በትክክል መልሳችኋል አልፋ ፓርቲክል ፖዚቲቭሊ ቻርጅድ ነው ኔጌቲቭ ቻርጅ የሆነው ቤታ ነው ኒውትራል ደግሞ ጋማ ነው ማለት ነው እሺ which type of radiation can be stopped by sheet of paper google verification a ብሏል ሌሎቻችሁም የተሳተፋችሁ አብዛኞቻችሁ በትክክል መልሳችኋል በጣም አመሰግናለሁ ስለዚህ ትክክለኛው መልስ a ነው ማለት ነው ቀደም ብዙ አብራርቻለሁ ሌላው which type of radiation has no mass or charge ማስም ሆነ ቻርጅ የሌለው የትኛው ነው? ማስም ሆነ ቻርጅ የሌለው ቴዲ ዲ ብሏል ሌሎቻችሁም ሲ ያላችሁ ተማሪዎች አላችሁ እሺ ወደ መልሱ እንሂድ እንግዲህ አልፋ ምንድነው ብለናል ቻርጅ አለው አልፋ ቻርጅ አለው ፖዚቲቭሊ ቻርጅ ነው እንዲሁም ደግሞ ማስም አለው ቤታ ራዲየሽንም ቤታ ምንድነው ብለናል ኔጌቲቭሊ ቻርጅ ነው ጋማ ራዲየሽን ግን ምንድነው ብለናል ፓርቲክል ሳይሆን ሬይ ነው ብለናል ማስም ሆነ ቻርጅ የለው ዲ ላይ በሚመጣ ጊዜ ግን ዲ ኒውትሮን ራዲየሽን ነው ይሄ ምን ይለው ቻርጅ የለው በርግጥ ግን ጥያቄው ላይ ምን ይላል ማስም ይላል ይሄኛው ምን አለው ማስም አለው ማሳለው ቻርጅ የለው ማሳለው ቻርጅ የለው ይሄኛው ግን ሁለቱም የለው ስለዚህ ትክክለኛው መልስ ሲ ይሆናል ማለት ነው እሺ ይሄኛውን ተማሪዎች መልሱልኝ 15 ሰከንድ ሰጣችኋለሁ አብዛኞቻችሁ በትክክል እየመለሳችሁ ነው በጣም አመሰግናለሁ ሌሎቻችሁም እየተሳተፋችሁ
ساعتو الكوال انجدي the largest mass يالو كهولو ما نو alpha particle نو مالت نو كذا بيتا كذا جاما اشي اينن ستمالسو لي عندنا هلتنيا سوستنيا راتنيا بلاتو باندي نو متمالسو لي عند ديك استاتو الو لسي لأراتهم تياكي مالت نو يه كومنت لايسي صفو يه تياكي وچن كتر يه صافاتو أراتهم باندي لاكولي قال عندنا اي بلا لج ولتنيا هي سوستنيا اي راتنيا سي እናመሰግናለን በጣም ለዮኒ ሀበሻ መልሶልናል ሃይማኖት ወሊያማን በጣም እናመሰግናለን እሺ እንስራ አንዴ ካልፏል which subatomic particle determine the chemical property of an atom አንደኛ ኤ ነው ኤሌክትሮን ነው የchemical propertiesን determine የሚያደርግልን ايالاچو تمارچ تيكلناچو which subatomic particle is responsible for radioactivity the radioactivity responsible የሆነው subatomic particle የትኛው ነው ሁለተኛ c ነው neutron ነው በአንድ አተም ውስጥ instability የሚፈጠረው አሁን እንግዲህ radiation ወይ ደግሞ radioactivity የሚኖረው በአይሶቶፕ ውስጥ ነው ብለናል ለምሳሌ lithiumን ብትወስዱ lithium 7 እና lithium 6 አለ ሊቲየም 6 አለ አሁን እንትኑ ዘሴን ነው ፕሮቶን ነበር አሁን እዚኛው ላይ ራዲየሽን ሊኖር ይችላል ምክንያቱም ለምንድነው እዚኛው አይሶቶፕ የሊቲየም አይሶቶፕ ውስጥ ምን አለ የፕሮቶንና የኒውትሮን አይመጣጣም እዚ ጋር 3 ነው እዚ ጋር 3 ነው የሚለየው ምንድነው ኒውትሮን ነው ሶ በኒውትሮን አማካኝነት አንስታቢሊቲ ይፈጠራል ሶ አንስታቢሊቲ በኒውትሮን አማካኝነት ከተፈጠረ ራዲዮ አክቲቪቲ ይኖራል ማለት ነው ሶ ለራዲዮ አክቲቪቲ ማን ነው ሪስፖንሲብል የሆነው ኒውትሮን ሲያላችሁ ተማሪዎች አግኝታችኋል ሶስተኛ which subatomic particle is responsible for bonding between atom ሶስተኛ ኤሌክትሮን ነው ያላችሁ ተማሪዎች ትክክል ናችሁ አብዛኛው ኤሌመንቶች አንድ ላይ መጥተው ኬሚካል ኮምፓውንድን የሚፈጥሩት ቫላንስ ኤሌክትሮናቸውን ምን በማድረግ ነው ሼር በማድረግ ነው ሼር በኤሌክትሮንን ሼር በማድረግ ነው ማለት ነው ስለዚህ እንትን ላይ ማየት ይችላልችሁ ኬሚካል ቦንዲንግ ላይ ሼር የሚያደርጉት ቫላንስ ኤሌክትሮናቸውን ያማት ኤሌክትሮን እንደማለት ነው ስለዚህ ኤ ያላችሁ አግኝታችኋል ሌላ which subatomic particle was discovered last ከሁሉም subatomic particles መጨረሻ ላይ ዲስከቨር የተደረገው የትኛው ነው ኒውትሮን ነው ማለት ነው ኒውትሮን መጨረሻ ላይ እሺ የኛውንም ተማሪዎች አንድ ደቂቃ አስጣቸዋለሁ እንደቅድሙ 1 2 3 4 ብላችሁ መልሱልኝ የተሳተፋችሁ ስለሆነ ተማሪዎች በጣም እናመሰግናለን አይታየንም የምትሉ ተማሪዎች ኳሊቲውን አሻሽሉ በደንብ ነው የሚታየው ሄማን ተፈሪ እኛውን የገባውት ሌላ ቀንም ላይቭ እንደዚህ ነው ተታስተምሩ የሚል ኮሜንት አይዘና አዎ ላይቭ ክላስ በሳምንት አንደኛ what is the charge of an electron ነው የሚለው እንግዲህ የኤሌክትሮንን ቻርጅ ያገኘው ጂጂ ተምሰን ነው ሱም ኔጌቲቭሊ ቻርጅድ ብሎ ነው ያስቀምጣለን ሁለተኛ what is the mass of proton ነው the mass of proton እንደሚታወቀው ስንት ነው one atomic mass unit ነው ከፕሮቶን የኤሌክትሮንም ስንት ነው የኤሌክትሮን 0 ነው የኒውትሮን ከፕሮቶን ጋር እኩል ነው 1 atomic mass unit ነው ስለዚህ መልሱ ኤ ነው ማለት ነው ሶስተኛ what is the charge of neutron neutron ምን የለውም charge የለውም neutral ነው በኒውክሊየስ ውስጥ ነው የሚገኘው ከፕሮቶን ጋር ጥቅሙም ደግሞ electrostatic force-ን reduce ያደርግልናል ማለት ነው ሌላው አራተኛ which subatomic particle has the least mass least mass ያለው ከsubatomic particles ማነው ኤሌክትሮን ነው ማለት ነው ትንሹ mass ያለው ኤሌክትሮን ከኤሌክትሮን ያነሰ mass ያለው የለም ተማሪዎች ሐሳብ አስተያየት ካላችሁ እንቀበላለን ያልገባችሁ ነገር ካለም ብትጠይቁን ለመለስ ዝግጁ ነኝ ቮይስ በመሃል
ميوت ሆኖ ነበር አሁን ተስተካክሏል ይስማል አሁን ደግሞ የምናየው ስለ አቶሚክ ነምበር እና ማስ ነምበር ነው የሚሆነው አቶሚክ ነምበር ማለት ምን ማለት ነው ማስ ነምበርስ የሚለውን እናያለን አቶሚክ ነምበር ማለት እንግዲህ በአንድ አተም ውስጥ የሚገኘው የፕሮቶን መጠን እንደማለት ነው በአንድ ኒውትራል በሆነ አተም ውስጥ አቶሚክ ነምበር ከፕሮቶን ነምበር ጋር ከኤሌክትሮን ነምበር ጋርም እኩል ነው አን በኒውትራል አተም ሲሆን ከነዚህ ከሶስቱ ጋር እኩል ነው ግን አተሙ በኒውትራል ፎርም ካልሆነ በአይን መልክ ከሆነ ያ ማለት ሜቢ በካታይን ወይ ደግሞ በአናይን ያ ማለት ለምሳሌ ሶዲየም እንደዚህ ከሆነ አሁን እዚህኛው ላይ እነዚህ ሶስቱም እኩል አይደሉም ምክንያቱም አሁን አቶሚክ ነምበሩ የሶዲየም 11 ነው አቶሚክ ነምበር 11 ነው ፕሮቶን ነምበሩም 11 ነው እኩል ናቸው እነዚህ ሁሉ ጊዜ በማንኛውም ኤሌክትሮን ጋር ግን እኩል የሚሆንበት አተሙ ኒውትራል ፎርም ከሆነ ነው አሁን ኖርማል ሶዲየም ቢሆን አቶሚክ ነምበሩም 11 ፕሮቶን ነምበሩም 11 ኤሌክትሮን ነምበሩም 11 ነበር የሚሆነው በአይን መልክ ቻርጅድ የሆነ ሜቢ በኔጌቲቭ ወይ ደግሞ በማይነስ ከተቀመጠ ኤሌክትሮን ነምበሩ ግን ከፕሮቶንና ከአቶሚክ ነምበሩ የተለየ ነው የሚሆነው ፕላስ ከሆነ እዚህ ጋር ምንዋል ማለት ነው አንድ ኤሌክትሮን ሉዝ አርጓል አንድ ኤሌክትሮን ሉዝ አርጓል ስለዚህ 11 ኤሌክትሮን ነበረው ቀደም አንድ ኤሌክትሮን ሉዝ ስላረገ 10 ይሆናል ማለት ነው በዚህ ነው ከዚህ ይለያል ይሄ የሚሰራው አተሙ ኢኒውትራል ፎርም ላይ ከሆነ ብቻ ሌላው ማስ ነምበር የምንለው ማስ ነምበር የምንለው ደግሞ ዘ ሳም ኦፍ ፕሮቶን ኤንድ ኒውትሮን ነምበር ማስ ነምበርን እንዴት ነው የምናገኘው የፕሮቶንና ኒውትሮን ነምበርን በመደመር ማስ ነምበርን ማግኘት እንችላለን ያ ማለት ማስ ነምበር ፕሮቶን ነምበር ሲደመር ኒውትሮን ነምበር እንደማለት ነው ያው እዚህ ጋር አቶሚክ ነምበር ፕላስ ኒውትሮን ነምበር አረኩት ፕሮቶን ነምበር ማለት እዚህ ጋር ምን ብለናል ፕሮቶን ነምበር ማለት በሌላ ማረኛ አቶሚክ ነምበር እንደማለት ነው ስለዚህ በዚህ መልኩ መስራት እንችላለን ያ ማለት ለምሳሌ አንድ ኤሌመንት እንደዚህ x ሆኖ እዚህ ጋር a እና እዚህ ጋር p ቢቀመጥ ይሄ ኤሌመንቱ ነው እቺኛው ምንድነች ማስ ነምበር ነው የምታመለክተው ሁልስ ነምበር ነው ፒ ደግሞ ምንድነው ፕሮቶን ነምበር ወይ ደግሞ አቶሚክ ነምበር ነው የሚወክለው ማለት ነው ስለዚህ ከአንድ ኤሌመንት ይሄ በጣም ቀላል ነው የሚያስቸግራችሁ ነገር አይደለም የፕሮቶን ነምበር ስትጠየቁ የፕሮቶን ነምበር ስትጠየቁ በቀላሉ መመለስ መቻል አለባችሁ ማለት ነው እሺ ሌላው አቶሚክ ማስ እና አይሶቶፕ አይሶቶፕ ምንድነው የሚለውን እንይ አይሶቶፕ አር atom of the same element atom of the same element no with the same proton number no but different neutron or mass number ተመሳሳይ ኤሌመንቶች ተመሳሳይ የሆነ proton number ያላቸው ነገር ግን የተለያየ mass number ወይ ደግሞ different neutron number ካላቸው ምን ላቸዋል አይሶቶፕ እንላቸዋለን ማለት ነው ለምሳሌ ሊቲየምን ወስዳችሁ ማለት ነው ሊቲየም 7 3 አለው ሊቲየም አንዱ 6 ፖስታል አሁን እዚህ ጋር እንደምትመለከቱት ዘ ሴም ምንድነው ዘ ሴም ኤሌመንት ነው እዚህ ጋር ሊቲየም ነው እዚህ ጋር ሊቲየም ነው ፕሮቶን ነምበሩም ዘ ሴም ነው እዚህ ጋር 3 ነው እዚህ ጋር 3 ነው ነገር ግን ምን እንደሚለየው ዲፈረንት ኒውትሮን ነምበር አሁን እዚህ ኒውትሮን ነምበር ከተጠየቃችሁ እንዴት አድርጋችሁ ነው የምታገኙት ማስ ነምበር ማይነስ ፕሮቶን ነምበር በማድረግ ያ ማለት የዚህ አሁን 7 ሲቀነስ 3 7 ሲቀነስ 3 4 ማለት ነው። የዚህኛው ደግሞ 6 ሲቀነስ 3 ስንት ነው 3 እዩ የዚህኛው 4 ነው የዚህኛው 3 ነው ዲፈረንት ኒውትሮን ነምበር ወይ ደግሞ ዲፈረንት ማስ ነምበር ይሄ 7 ነው ይሄ 6 ነው ይሄን ነው አይሶቶፕ ብለን የምንጠራው። እሺ ሌላው ደግሞ average ወይም relative or atomic mass የምንለው ነው average atomic mass ምንድነው የሚለውን እንዴ
is defined as the average mass of the atom or its isotope. እንግዲ average atomic mass የምንለው ምንድነው ማለት ነው? Average mass of atom ያ isotopeዎቹ አሁን periodic table እንደምትመለከቱበት ጊዜ አብዛኞቹ element ምን አላቸው? Isotope አላቸው። ቀደም የዮሰርፕላች ሊቲየምን ብትወስዱት አሁን አንዱ 6 አንዱ 7 ነው ያለው። periodic table ላይ ግን ብታዩ ሁለት ቦታ አይደለም የተቀመጡት። ሊቲየም 6 ያለው ሊቲየም 7 ያለው ተብሎ አይደለም የተቀመጠው periodic table ላይ። አንድ ሊቲየም ነው የተቀመጠው። እዛ periodic table ላይ የተቀመጠው የሊቲየም mass average atomic mass ነው። የነዚህ የሁለቱ አቨሬጁ ተወስዶ በአንድ በሊቲየም ስር ይቀመጣል ማለት ነው። አቨሬጅ atomic mass የምንለው ያ ነው። አሁን አቨሬጅ ሲባል በሂሳብም እንደምታውቁት ለምሳሌ አሁን ይሄ የዚህን አቨሬጅ ስራ ብትባሉ 7 ሲደመር 6 ሲካፈል ለ 6.5 ነው ብላችሁ ካልኩሌት ማድረግ ትችላላችሁ። እዚህኛው ላይ ግን ይሄ ነገር አይሰራም። ይሄ ደምራችሁ ለሁለት ማካፈል አይሶቶፕ 3 ቢሆን ደግሞ ለ 3ን ደምራችሁ ለ 3 በማካፈል አቨሬጁን ካልኩሌት ማድረግ አይቻልም። ማቴማቲክስ ላይ የሚሰራው እዚህ ጋር ይሰራል። ለምንድን ነው የማይሰራው ካላችሁ አተሞች ወይ ደግሞ እነዚያም ሊቲየም 7 ያለው ሊቲየም 6 ያለው በተፈጥሮ ላይ በእኩል አማውንት አይደለም የሚገኙት። ለምሳሌ በተፈጥሮ ውስጥ ካሉት ሊቲየሞች ውስጥ 70% ይሄኛው ሊቲየም ሊሆን ይችላል። ይሄ 70% ሆነ ማለት ይሄኛው ሊቲየም ደግሞ 30%ን ይዛል ማለት ነው። ካሉት አጠቃላይ ሊቲየሞች ውስጥ 30% ሊቲየም ሆኖ ሊቲየም ባለ 7 ማስ ነምበር ያለው እንደማለት ነው። ሶ እነዚህ የተለያየ percentage of abundance ያላቸው ስለሆኑ አንድ ላይ ደምራችሁ ለሁለት በማካፈል አቨሬጁን ማስቀመጥ አትችሉም ማለት ነው። ስለዚህ እንዴት አድርገን ነው አቨሬጅ አቶሚክ ማሱን ካልኩሌት እናደርገው ካላችሁ እዚህ ጋር አለ። if an element consists of n isotope ለምሳሌ የሆነ አንድ element n isotope ካለው ያ ማለት ሁለት አይሶቶፕም ሊሆን ይችላል። ለምሳሌ ሊቲየም ሁለት አይሶቶፕ አለው፣ ካርበን 3 አይሶቶፕ አለው። n አይሶቶፕ ካላቸው እያንዳንዱ ደግሞ ምን አላቸው? ሪላቲቭ ማስ አላቸው። ለምሳሌ አንዱ ሊቲየም 7 አንዱ ደግሞ 6 እያንዳንዱ አላቸው። ኤን ደምቸው ፍሪክሽናል አባንዳንስ ደግሞ አላቸው። ያ ማለት በተፈጥሮ ውስጥ ምን ያህል ፐርሰንት ይገኛል፣ ሊቲየም 7 ያለው ምን ያህል ፐርሰንት ይገኛል በተፈጥሮ ውስጥ፣ ካለው አጠቃላይ ሊቲየም ደግሞ ስንት ፐርሰንቱ ነው ሊቲየም 6 ያለው የሚለው ይታወቃል። እሱን ፍራክሽናል አባንዳንስ ማለት እንጠራዋለን። ከዚህ በኋላ ይሄንን በመጠቀም ነው ፍራክሽናል አባንዳንስ ወይ ፐርሰንቴጅ አባንዳንሱን በመጠቀም ነው አቨሬጅ ሪላቲቭ አቶሚክ ማሱን ካልኩሌት ማድረግ የምንችለው። ከዛ በኋላ ከማባዛት ነው ከታም ይሄንን ፎርሙላ ከታፕላይ ማድረግ ካልኩሌት ማድረግ ትችላላችሁ። አሁን ለምሳሌ እዚህ ጋር ሊቲየም 7 ያለው 30% ይሄኛው ደግሞ 70% ብያችኋለሁ። አሁን የዚህን አቨሬጅ አቶሚክ ማሱን ካልኩሌት አድርጉ ብላችሁ ምንድነው የምታረጉት? አቨሬጅ አቶሚክ ማስ ኦፍ ሊቲየም እንዴት ነው የምታረጉት? 70% ሲባዛ በስንት? በዚህኛው በሪላቲቭ አቶሚክ ማስ ስንት? 6 ሲደመር ታረጉና ይሄ ደግሞ ስንት ነው? 30% ሲባዛ በስንት? በ7 ለአቨሬጁ ትክክለኛውን ማወቅ ትችላላችሁ ማለት ነው። እሺ ከዚህ ይሄን ኮስ እንግዲህ እዚህ ላይ ካልኩሌሽኖቹ ከዚህ በፊት በኖርማል ቪዲዮ ላይም ሰርተናል፣ ቤዚክ አድቫንስ ላይ ብዙ ካልኩሌሽኖችን ሰርተናል። አሁን ኮንሰፕት ቤዝድ የሆነ ጥያቄ ነው ያዘጋጀውላችሁ። ስለዚህ ካልኩሌሽን አይኖርም ማለት ነው በዛሬው ላይ። ስለዚህ የኮንሰፕት ጥያቄ ናቸው እነዚህን ትመልሱልኛላችሁ። ለዚህ 20 ደቂቃ አስጣችኋለሁ፣ 20 ሰከንድ ይቅርታ። የተሳተፋችሁ ያላችሁ ተማሪዎች እናመሰግናለን። ቃልም ኤ ብላለች፣ ማረፊያ ኤ ትክክል ነው። ሁላችሁም አግኝታችኋል።
اتوميك نمبر معناته ذا نمبر اوف بروتون ان ذا نيوكليس نو معناته تكن ماشي which of the following is true about isotopes سلا ايزوتوب تكلي هو ايتኛ ነው ለዚህም 15 ሰከንድ ነው መሰጣችሁ ቃላላል ጥያቄዎች ስለሆኑ እንግዲህ ስለ ايزوتوب تكلي هو ايتኛ ነው የሚለው ايزوتوب ቀደም እንዳየነው ምንድነው the same number of neutron አይደለም different ነው they have the same atomic number ስለዚህ the same atomic number ወይ ደግሞ the same proton number እንደማለት ነው b ትክክለኛ መልስ ይሆናል ማለት ነው አይሶቶፕ ምን እንደብለናል የተለያየ ኒውትሮን ነምበር እና ማስ ነምበር ነው ያለው ብለናል ስለዚህ ይሄም አይሆንም d they have different chemical property ይላል አይሶቶፕ የሆኑ ኤሌመንቶች ተመሳሳይ chemical property ነው ያላቸው ነገር ግን የተለያየ physical property ነው ያላቸው እሺ እሺ ሰዓቱ አልቋል እንግዲህ the number of proton and atom is also known as ቀደም እንዳልኳችሁ ምንድነው ይሄ atomic number የምንለው ነው atomic number ሌላኛው ስሙ the number of proton in an atom በመባል ይጠራል ማለት ነው እሺ which of the following is true about ions ስለ አዮኖች ትክክለኛ የሆነ የትኛው ነው የሚለው ለዚህ 20 ሰከንድ ሰጣችኋለሁ በፍጥነት እንድትመልሱ አብዛኞቻችሁ ሲ ብላችኋል ዲላ ኤ ብላለች ናው ቢ ያላችሁ ተማሪዎች ሁላችሁም አግኝታችኋል ቢ ያላችሁ ተማሪዎች አግኝታችኋል እንግዲህ አይን ሲባል ለምሳሌ ሶዲየም አይንን እንኳን ብንወስድ ከፓረንት አተሙ ለምሳሌ ሶዲየም ቢሆን እዚህ ጋር ስንት ነው ያለው ሶዲየም 11 ነው ያለው እዚህ ጋር 11 ቢሆን አሁን እዚህ ጋር ፕላስ 1 አረገ ማለት አንድ ኤሌክትሮን ቀደም ከነበረው ላይ ሉዝ አርጓል ማለት ነው። እዚህ ጋር ዘ ነምበር ኦፍ ኤሌክትሮን 11 ነው። እዚህኛው ላይ ግን ስንት ነው የሚሆነው? 10 ነው የሚሆነው ማለት ነው። ሶ ቢ ምንድነው የሚሆነው? ዘ ሃቭ ኤ ዲፈረንት ነምበር ኦፍ ኤሌክትሮን ዛን ዘር ፓረንት አታ የተለያየ እንትን ነው የሚያራቸው። ኤም በመተወስዱ ግን ዘ ሃቭ ዲፈረንት ነምበር ኦፍ ኒውትሮን ነው የሚለው። ይሄ ሐሰት ነው አይሆንም። እንዲሁም ቢም ሲንም በመታ ሲና ዲንም በመታይ ጊዜ አይሆንም ማለት ነው። ትክክለኛው መልስ ቢ ነው። እሺ አዎ ዘዎቻችሁ የመለሳችሁ ነው ስለዚህ ትክክለኛው መልስ ዲ ነው ማለት ነው ቀደም እንደነገርኳችሁ አቨሬጅ አቶሚክ ማስ ማለት ዘ ዌይትድ አቨሬጅ ኦፍ አቨሬጅ ማስ ኦፍ ኦል ኤሌመንትስ ኢን አይሶቶፕ ነው የአይሶቶፕ አጠቃላይ ዌይትድ የሆነው አቨሬጅ እንደማለት ነው አንድ ኤሌመንት ብዙ ኤሌመንት ሊኖር ብዙ አይሶቶፕ ሊኖር ይችላል ሶ የአይሶቶፖቹ አቨሬጅ ማሱ ነው ይሄ አቨሬጅ አቶሚክ ማስ ወይ ደግሞ ሪላቲቭ አቶሚክ ማስ ብለን የምንጠራው ማለት ነው ስለዚህ ትክክለኛው መልስ ዲ ነው እሺ አቶሚክ ማስ ኦፍ አን ኤሌመንት ኢዝ ዲተርማይንድ ባይ 15 ሰከንድ ሰጣችኋለሁ ጥራት ያስቸግራችሁ ተማሪዎች ቀደም እንዳልኩት ሴቲንግ ላይ በመግባት ማስተካከል ትችላላችሁ ከስልካችሁ ላይ ሰዓቱ አልቋል እንግዲህ የአንድ አቶሚክ ማስ ኦፍ አን ኤሌመንት በምንድነው ዲተርማይን የሚደረገው ቀደም አቶሚክ ማስ ማለት ከማስ ነምበር ጋር እኩል ነው ያ ማስ ነምበር ማለት ደግሞ ምን ብለናል ዘ ሰም ኦፍ ዘ ነምበር ኦፍ ፕሮቶን ኤንድ ኒውትሮን ኢን ዘ ኒውክሊየስ ብለናል ስለዚህ ሲ ያላችሁ ተማሪዎች በትክክል አግኝታችኋል እሺ ፐርሰንቴጅ አባንዳንስ ኦፍ አን አይሶቶፕ ማለት ምን ማለት ነው ለዚህም 15 ሰከንድ ሰጣችኋለሁ የተሳተፋችሁ ያላችሁ ተማሪዎች በጣም እናመሰግናለን ሌሎቻችሁም የተሳተፋችሁ ሰዓቱ አልቋል percentage abundance of anisotope ምንድነው የሚለውን እስቲ ለምሳሌ በሊቲየም ወስጄ ላሳያችሁ ሊቲየም 7 ያለውና ሊቲየም 6 ያለው ቢኖሩ ለምሳሌ ይሄኛው 70% ይሄኛው 60% 30% ብንል አሁን በተፈጥሮ ውስጥ ሊቲየም የሚባል ኤሌመንት አለ ካለው አጠቃላይ ሊቲየም ኤሌመንት ውስጥ አንዱ ሊቲየም 6 ያለው ሊሆን ይችላል አንደኛው ደግሞ ሊቲየም 7 ማስ ነምበር ያለው ሊሆን ይችላል ሶ አሁን የፐርሰንቴጅ አባንዳንሱን ሊቲየም 6 70% ነው ስንል ምን ይያል ነው ካለው በተፈጥሮ ውስጥ ከሚገኘው አጠቃላይ ካለው ሊቲየም ውስጥ 70% 6 ያለው ሊቲየም ነው 30% ደግሞ ካለው አጠቃላይ ሊቲየም ውስጥ
ሊቲየም 7 ማስ ነምበር ያለው ነው እንደማለት ነው። ስለዚህ ይሄንን ሐሳብ በመያዝ ኤ ምንድነው የሚለው? ዘ ነምበር ኦፍ አተም ዛት አይሶቶፕ ኢን አ ሳምፕል ነው ያይሆንም። ቢ ምንድነው የሚለው? ዘ ሬሾ ኦፍ ዘ ማስ ኦፍ ዛት አይሶቶፕ ቱ ዘ ቶታል ማስ ኦፍ ኦል አይሶቶፕ ኢን ዘ ሳምፕል። ይሄ በትክክል የሚገልጸው ነው ማለት ነው። ካለው ከአጠቃላይ አይሶቶፕ ውስጥ ምን ያህል ፐርሰንት ነው ወይ ደግሞ ሬሾ ነው የሚለው ቀደም እንደነገርኳችሁ ይሄ 70% ነው ስል ካለው አጠቃላይ የሊቲየም አይሶቶፕ ውስጥ 70% ይሄ ነው ያልኩ ነው። ስለዚህ መልሱ ቢ ይሆናል ማለት ነው። እሺ የኛው መልሱልኝ እንግዲህ ተማሪዎች ይሄ የመጨረሻው ጥያቄያችን ነው የሚሆነው። ሰዓቱ አልቋል። Which of the following is the commonest used to express atomic mass? No? Atomic mass express ለማድረግ የምንጠቀመው common unit ምንድነው? እንግዲህ አተም በጣም small ከመሆኑ የተነሳ በግራም እና በኪሎግራም እንኳን measure ለማድረግ በጣም አስቸጋሪ ነው። So common የሆነው unit atomic mass unit የምንለው ነው ማለት ነው። እንግዲህ ተማሪዎች የዛሬው ክላሳችን በዚህ ላይ ያበቃል። በቀጣይ ከኤሌክትሮማግኔቲክ ራዲየሽን ጀምሮ ይጀላችሁ የምቀርብ ነው የሚሆነው ማለት ነው። በቀጣዩ ክላስ ሚስ እንዳታረጉ ከዚሁ ካቆምንበት ቀጥለን የምንቀጥል ነው የሚሆነው። በዚህ በዛሬው ትምህርት ላይ ደግሞ ያልገባችሁ ነገር ካለ ሐሳብ አስተያየት ካለ እንቀበላለን። በቀጣይም ደግሞ ሌሎች ተማሪዎች ላይቭ ክላስ እንዳለን ማያውቁ ተማሪዎች ካሉ በቀጣይ ሰብሰብ ብለው እንዲገቡ እንድታረጓቸው ጠይቃለሁኝ። እንግዲህ ቤዚክ ቱ አድቫንስ ላይ የተመዘገባችሁ ተማሪዎች ይሄንን ቪዲዮ ኤዲት አድርገን ቤዚክ ቱ አድቫንስ ላይ ይለቀቃል። እዛ ላይ ገብታችሁ ማግኔት የምትችሉ ይሆናል። ስለዚህ እዛው ቴሌግራም ላይ አናውንስ ስለምናረግ ተከታተሉኝ።